artist of contrast. Which is odd.
ሁለት የሚነጣጠሩ ሐሳቦችን አንድ ላይ በማድረግ ከተቻለ አጠገብ ይኖርበት ከዛ በላቀ ደረጃ ደግሞ መግባባት ከቻሉ ይጋቡበት ደግሞ ካልሆነ ደግሞ ከነጥላቸው ታርቀው ይኖርበት መንገድ የመፈለግ እና ይሄን ስራ ሲጀምር የግራጁዌሽን ፕሮጀክት ነው። እነዚህ ዝንባሌዎች ከዚህ በፊትም በስራዎች የምገልጸው ዝንባሌ ተንጸባርቆ መሰለኝ ብዙ ቲዮሪዎች ሲያልፉብኝ ብዙ በማስተርስ ክላስ ብዙ ቲዮሪዎች በኔ ሲያልፉ የተረዳሁት ነገር ምንድነው ሞደርን የመሆን አምቢሽን እኛለን እና ሞደርኒቲን ዲፋይን እናረግበት ሲላለን ራሳችን ሲቪላይዝድ እንደሆነን አስበን የሆነ ግሩፖችን ባርባሪ እንላለን እና ለኔ በደም ክሪቲካሊ ሳይ ለካ ሞደርኒቲ ኢዝ አን ኤክስቴንሽን ኦፍ ትራዲሽን እና ብሌንድ ነው ያደረገው እንጂ but you know tradition couldn't have accommodate those political social economic formats so there came a technology na with some administrative በሆኑ መንገዶች modernity መጣና ከዛ በኋላ ሙሉ በሙሉ ያዘው እንጂ የተነጣጠረ አይደለም ስለዚህ ምንድነው በምራባዊው የኪናረዳጅ አርት ማለት እንዲህ ነው ተብለን የገባልን ፍሬም አለ በተለይ አርት ስኩል ስንማር ምናይበት አንግል አለ ከዛ ውጭ የሆነው እንደ አርት ለመቁጠር የነሱን እውቅና አሁንም አርት ነው ሲሉን ነው እንደ ማርሻል ዱሻም ዩሪነሪ ብሮ ያንን የሽንት ቤትን ነቅሎ ሙዚየም ውስጥ ሲያስገባ የኮንሴፕቹዋል አርት ፋዘር ተባለ ከዛ በኋላ እንደገና ደግሞ እሱን ጠብቀው ሌላዎቹ አሉት ከዛ በፊትም እኮ እንደ አይነት ፕራክቲሶች እንደ አካዳሚ ተነጥለው ወጣው ቲዮሪ አይጻፍላቸው እንጂ እኮ ፓራራሊ የትኛውም በዌስተርን አርት ፕላትፎርም ውስጥ እንትን አርቲስትሪ ውስጥ ያለፉ ሰዎች በዛ በሰሩት ዘመን የነበረውን አሰራር የሚበጥን ሌላ ፓራራሊ ኤግዚስት አድርጓል ግን የኢሮሰንትሪክ በሆነ ፐርስፔክቲቭ ሌላውን ቆርጠው ይሄ ብቻ ነው አርት ስላሉ ዩ ኖ የፒካሶን ለናመልከው ምንም አይቀርም እና he is my picasso ይላሉ ነጮች ማለት ነው my best ምናምን ለማለት ነው እና ስለዚህ ሳጠበው ምንድነው በገጠር እንደተወለደ ሰው ገጠር ውስጥ ከተፈጠረ ጋር ከፍተኛ የሆነ ቁርኝት አለ ላይናቸው ማረጃ አይናቸው ውበትን መፈለግ ተፈጠረ በዛ ቅዱስ እንኳን እግዚአብሔር ከፈጠረ በኋላ ሁሉም መልካም እንደሆነ አየ ይሰራና መልካም እንደሆነ አይቶ ደግሞ ደስ ይሰኛልና አፕሪሺየሽን አለ እነሱ ብዙ ነገሮቻቸው ከተፈጠሩ ጋር በጣም በተዋሃደ መልኩ ነው የሚያደርጉትና ምን አየሁኝ እኔኮ እዚህ ለአምነት ላይ ታኝቻለሁ ግን ብዙ አሳልፊያለሁ እስከ አራተኛ ክፍል ገጠም የነበረውና አይኔ በዚህ መንገድ አላየሁት ግን እነሱ ያንን ተረድተው ግድግዳቸው ላይ ይሰቅሉትና አይን ማረፊያ ይሆናል በተለይም ደግሞ ዝም ብሎ የማንንም በሬ ሳይሆን ትርጉም የሚሰጣቸው በሬ በጣም የሚያምር ከለር ያለው በሬ ነው የሚሰቅሉት ስለዚህ አይተው ብቻ ያወቁ አውርደው ደግሞ ይተኙበት መሶብም አለ መሶብ በገጠር ውስጥ ዲስፕሌይ ይደረጋል ውብ ነው ግን ዲስፕሌይ አድርገው አይተውት ከፍተው አንዳንድ ነገር ያስቀምጡታል ይሄ ለአርት ፎር አርት ሴክ ወይ ደግሞ ይሄ ለይታ ፐርፐስ ብቻ ተብሎ ዲስፕሌይ የሚደረግ ነገር የለም ስለዚህ ምንድነው አሁን ላይ የገባኝ እንዳል ስለዚህ በፊት ግን ኖሬበታል ሽታው ራሱ እንኳን ሌላ ሰውን ሲረብሽ ለኔ ነው የሚያስታውሰኝ ሌላ ያደቁበትን ስለሆነ አይሽም ደግሞ ሲስተም እንደዛ አይነት ዶድራንት ቢኖራት ማለት ኔጌቲቭ እንትን ኔጌቲቭ ኮኖቴሽን የለው እና ስለዚህ እዛ እንዳደገ ሰው አሁን ዞር በየሳይ ኦኬ ይሄኛው አረዳው ምናልባት ዌስተርን አርት ፕላትፎርም ኮንሲደር አድርጎ እንደ አርት ካውንት ላያደርግ ይችላል ከዚህ ለተነሳ ምን ይሉታል ማቴሪያል ካልቸር ወይ ደግሞ ክራፍት እነዚህ ኤስቴቲካል ፕራክቲሶችና አንዳንድ የኤስቴቲካል ፍሌቨር ያላቸው ኦብጀክቶች እንደምን ይቆጥሯቸዋል ክራፍት ይሏቸዋል ስለዚህ
ለኔ ምንድነው ያልኩኝ አይ ነው ወይስ ምራባው የሆነው የኪና አረዳድ ለእንደዚህ አይነት ፕራክቲሶች ሌላውን መስጠት አለበት እንጂ በጅምላ እንደዚህ ሪፋይን የሆነ ፋይን አርት ይላል አይደል ሌላው በነሱ ዘውት ያላለፈው እንደ ሌላ ኤሌመንታሪ አርት ነው ስለዚህ ምንድነው ገና ፕሮሰስ ላይ ያለ ኦንጎይንግ ፕሮጀክት ነው ታምር ለመፍጠር አይደለም ግን ከማቀው እኔ ስሜት ከሚሰጥ ነገር ተነስቼ በመራባው ያረዳል የምሰራቸው ቴክኒኮች አሉ። እኔም ማለት እንደ ተማርኩኝ አርት ስኩል ያው በመራባው እንትን ውስጥ ያለፈ ምልከታ ያለው ብዙ መምህራኖቻችንም በዛ አስተሳሰብ ያለፉ ስለሆኑ ምሰራው ቴክኒክ አለ። ስለዚህ ሬዲሜድ ነገሮችን ናቹራል የሆነ እንትን እዛው ውስጥ ያለው ውበት ተረድቶ ዲስፕሌይ ማድረግና እንደ አርት ፕራክቲስ ሚኖርበት ምንድነው ፋንክሽናሊዝም ይባላል ማለት አንድ ቃ ከእንትን ከውበት በዘለለ የራሱ ፋንክሽን ኖሮት ግን ኤስቴቲካሊ እንደ አርት ኮንሲደር ተደርጎ ሲሰራ ማለት ስለዚህ ምንድነው ያረኩኝ በሁለቱ አረዳድ የተሰሩ ስራዎችን አጠገብ በማድረግ ወይ ደግሞ በማዋሃድ ወይ ደግሞ በማጣላት አሁን ይሄን ቆዳውን መተው የወሰድኩት ከበገጠር ካለው የኤስቴቲክ ፕራክቲስ ግን አፕሮፕሪየት አድርጌዋለሁ ማለት እንዳለ ቆዳውን አልሰቀልኩም ትንሽ በኮንቴምፖራሪ ኮንቴክስት የተለመደ ፎርማት ሬክታንጉላር የሆነ ፎርማት እና እንደዚህ አድርጌያለሁ ሁለቱን ደግሞ ኮምፖዚሽን እንደተማረ ሰው you know አንድ ነገር በእይታ ላይ ያልቅ ይችላል ምንም ባላንስ ፈጥሮ ምን ሰራው ነገር ምንም እንኳን ሌላ ዴፊኒሽን ሌላ ትርጉም ባይኖረው ያ ባላንስ እና ያ ሃርመኒ የሆነ ሴንስ ይሰጣል በሱ ሳቢ ደግሞ ትንሽ ለመጫወት የሞከርኳቸው ስራዎች አሉ በማጣላት ደግሞ ትንሽ የሞከርኩት ነው ቴሌቪዥን አሁን የኛን ሶሻል ስፔስ የወሰነ ከዚህ በፊት ትልልቅ ሰዎችን ከበን ነው የምንቀመጠው ሴንተር ሊሆኑ ወይ በጣም የተከበሩ ሰዎች ወይ ቤተሰብ አሁን ደግሞ ሁላችንም እንደ ቤተሰብ ቴሌቪዥኑ እንዳይገድበን ሆነን ነው የምንቀመጠው ስለዚህ በእኛ ሶሳይቲ ውስጥ እንደዚህ ፎርም ያደረገን አንድ ሰብጀክት አምጥተን ቆዳ ስናደርሰው ቆዳ በእኛ ለቃ ካለን ስትሮንግ የሆነ አሶሲሽን አንጻር እንደምታውቁት እቃንተልን ለብላክ ልትሉ ስትሉና ታው ይሄንን ባል ካባቲ ጋር ስንጋባ ምናምን ስቶሪ ስላለው ከቃነ ዘሎ የሆነ ሰብጀክት ይሆናል የሚያናግራቸው ስቶሪ የሚነግራቸው ምናምን ስለዚህ ቆዳን በማህበረሰብ በፖለቲካሊ መወሰሚያ ነጋሪት ሆኖ አገልግሏል እንደገና የሱፋን መከበጫ ሆኗል አምልኮተ እግዚአብሔር የሚፈጸምበት ከበሮ ወይም ደግሞ የደስታ ጊዜ ኤክስፕረስ የሚደረግበት ነገር ሆኗል እሱ ብቻ አይደለም እንደምታውቁት በእያንዳንዳችን ላይፍ ደግሞ በተለያየ ደረጃ እንጠቀምበታለን ገጠር አሁን ድረስ ለምድ አድርገው ይደርሱና ልብስ ገበና መሸፈኛ ሆኖ አገልግሏል ስለዚህ ይሄን ቆዳ አጥተን ቴሌቪዥን ላይ ስናደርሰው ግጭቱ የሚፈጥረው ሌላ ትርጉም ሌላ ሐሳብ አለ እንደሱም ለማድረግ ሞክሬያለሁ ከዛውጭ አፍሪካዊ የሆነውን አርት አረዳድ በተመለከተ ሱዘን ቦግል ያለችው ነገር አለ እንድነው ምራባዊው አረዳድ በጣም ስቲፍ በሆነ መልኩ የሚያየው ያለ ኮንቴክስቱ በሜትሮፖሊታን ሙዚየሞች ላይ የአፍሪካ አርት ዲስፕሌይ የተደረገው ከን ሶል ሳይኖረው ዝም ብሎ ከዛ ኮንቴክስቱ ከዳራው አውጥተው እንደ ኦብጀክት ነው ዲስፕሌይ ያደረጉት ኢቭን ሴናሪዮ እንኳን ፈጠሩለት ግን በዛ ደግ ኮንቴክስት ትርጉም አለው ምናልባት አፍሪካ መስክ ስናየው የሚያስጠግብ ምናምን ሊባል ይችላል ግን ሌሎችን ደስታቸውን ነው የሚያስታውስ ያን ሲያዩ ቢዩቲፉል ነገር ነው የሚያዩት ስለብላ ቻሌንጅ አደረገቻቸው ነገር አለ እንደገና ደግሞ ካሮል ዳንከን አፍሪካ እንትን ዌስተርን የአርት ስፔሶች ሪቹዋል ሆነዋል ምን ማለት ነው በጣም ፍሬም ከመደረጋችን የተነሳ እነዛን እዛ ሙዚየም ላይ ያሉ አርት ስራዎችን
ዲቫይንሊ አድርገን የማይት ዲቫይንሊ አድርገን የማይት በቃ ደግሞ የማይሰሩ እንዶ በሌላ በተአምር ካልሆነ በስተቀር ሊሰሩ የማይችሉ ነገሮች እንዲመስሉ ከዲስፕሌይ አደረራቡ ከሚጽፉት ዋርኒንግ ብዛት ካለው ጋራንቲ ስንት ሚሊየን ምናምን ቢጫ ምንቢል ምናምን እንደዚህ ይባላል። ስለዚህ ሞናሊዛ እንደ ሌላ ነገር ታያታለና ሌላ ታምር ትጠብቃለህ። ግን ያየራሱ በቃ እንድትቀሳቀስ ነው። ይሄ ሁሉ ነገር የተደረገው ምራባዊው የአርትንትን ራሱን ለማቆየት ሌላውን ኤክስክሉድ ለማድረግ ፓወርፉሊ ሰው በእንደዚህ አይነት ሐሳብ ተይዞ ያመሰገነው እንዲቀጥል ያደረገው እንጂ እነታው እሱ ላይሆን ይችላል። እንዳንድ እንትን የአርት መንገድ ኮንሲደር የሚደረግ እንጂ ብቻውን የሚታይ አይደለም ብላ ያቀረበችው ነገር አለና ከዚህ አንጻር ትንሽ ሪሌሽናል ለማድረግ ሞክሬያለሁ። እዛ መሶብ ሲቆለፍ ትንሽ ክብረ ነክ ነው መጀመሪያ ይመታል። ከዚያ በኋላ ሰዎች እንዲሞክሩ በቁልፍ እንዲሞክሩ እድል ሰጥቻለሁ። እንደዛ ሲያደርጉ ይነካካሉ፣ አሶሲሽን አለ። ስለዚህ አርትን ማየት ብቻ ሳይሆን የአርቱ አካል እነሱ ነው ዲያሎግ አለና ቀደም የጭ የነገርኩት ነበር ሪከርድ የሆነ በቪዲዮ ሪከርድ የሆነ አንድ ስቶሪ አለ። ምንድነው አንድ ልጅ መጣ እከፍተዋለሁ ብሎ ከፈተ በሁለተኛውና ሪሊ የከፈተው እምነቱ ነው ወይስ መሞከሩ? ሌላው ደግሞ አይ ይሄን ሁሉ ቁልፍ መሞከር ያለ 30 ደቂቃ ነው ቁጭ ብሎ ሞከረ ግን አልከፈተውና ራሱ በዚህ ምክንያት የተፈጠሩ ዲስከሽኖች አሉ። አንዱ ደግሞ እንዴ ማን ነው እንደዚህ በህግ ተከትሎ ይሰራይ እንደዚህ ባህልስ በከፍተው ነው ደግሞ ባህል ከፈተው ማለት እነዚህ ሁሉ ዲያሎጎች ያልተበቀቋቸውና ሌላ ቁልፍ ደግሞ ከፈተው። አሁን ይሄን ያላሰብኩበት እና ብዙ ነገሮች ዲል ለማድረግ ተሞክሯል። እንግዲህ ኮንሴፕቹዋል ባክግራውንዴ ይሄኛው ጀነራል ጌታሁን አክቹሊ እንትን ከማለቱ በፊት እኔ ይሄኛውን ነገር አላቅም ነበር። አፕሮፕሪኤሽን ይባላል። አንድ ነገር ቆዳ ሲያገለግል ከነበረበት ምግባር ተግባር ወጥቶ በሌላ ኮንቴክስት አርት ሆኖ ሲመጣ ይሄ ነው እኔ አፕሮፕሪኤት አረኩት ወይም ሌላ ትርጉም እንዲሰጥ በሌላ መንገድ እንዲያይ እና አብዛኛው ተመልካች እነዚህን እንደ አብስትራክት ፎርሞች ሳይሆን እንደ ሪያሊስቲክ ፎርሞች ነበር ያየው። ለምን ሲባል ከነዚህ ጋር በጣም ቆረኝት ስላለው ሌላ የኔ ገለጻ አላስፈልገውም ወይም እነዚህ ጋር ያሉ እንትኖችን ማንበብ አላሻው ሽታ ይሰራል ኮኔክት አደረግና አንድ ሰው ደግሞ በቃ ነው ሌላ ስቶሪ ምናምን እንኳን ባይኖር በሽታ በኩል ኮኔክት አድርጊያለሁ ብሎ ሐሳቡን ገለጸና አፕሮፕሪኤሽን ይባል እንትን አለበት ኮንሴፕቹዋል ባክግራውንድ ይሄ ነው። ከዛ በተደረፈ በጣም እጥራ አድርጌ አንድ እዚህ ጋር ያለችው ነገር ፈጠን ብዬ ላምብብና ልጨርስ የኔን ሳይድ። እሺ ነው እንዲህ ማለት አይደለም። አከንተሊ በጎችና ፍየሎች ላይ የሚንጠላጠሉትን የበጎችና የፍየሎች አውራዎች መልበሌ መሳዮችና ጅንጉሮች ነፍጣ ያለባቸው ናቸው። ላባ ባንተ ላይ የሚያደርገውን ሁሉ አይቻለሁና ዘፍጥረት 31:12 ነው መጽሐፍ ቅዱስ ጥቅስ ነው። ነፍጣ የሚለውን የመጽሐፍ ቅዱስ ቃል መሰረት አድርጌ በኑሮዬ በህይወቴና በአጠቃላይ በዓለም ላይ እየተፈጠረ ያለውን ጅንጉር ሐሳብ እንዲሸከምልኝ ብዙ ቁም ነገርን የጫንኩበት መልእክተኛ ቃል ነው። በዚህ አውደሬ ርስ ለመሆን የበቃው ነው። በበጎችም ይሁን በሌሎች እንስሳት ቆዳ ላይ በተለያየ ቅርጽና ቀለማት ተተልመው የዚያ እንስሳ መልክ ከመግለጽ በዘለለ የእንስሳውን ባህሪ ማንነትን ያስታውሳል። ይህም በቆዳ ሸፍኝ ያቀረብኳቸው ቃዎች ገጸ ባህሪያት ከኛ ኑሮና ህይወት ጋር እጅጉን በመቆራኘት ስለኛ የሚሉት የተሸከሙት ብዙ ጉዳይ ይኖራል። በመጽሐፍ ቅዱስ አማንያን ዘንድ ስለ ቆዳ የተነሳው ገና አዳምና ሔዋን የኃጢአት ውድቀት ጀምሮ ሲሆን በኋላም አምላክ በቸርነቱ የቆዳን ልብስ ገመናቸውን ለመሸፈን እንዳለበሳቸው ይታመናል። ቆዳ በእኛ ሀገር ጥንታዊ ነው። ነጋሪትን ለመስራት ብሎም የነገስታት እቃዎችን አልባሳት ለመስራት አገልግሏል። የቆዳ ልብስ ወይም ለምድ እስካሁን ድረስ በተለይም በሰሜኑ የሀገራችን ክፍል እየተለመደ ነው።
ስለሆነም ቆዳ በሀገራችን ፖለቲካ ኢኮኖሚና ማህበራዊ ፋይዳ ያለው ተራ የማይባል ቃና በርካታ ጉዳዮችን የማስተዋወስ ብቃት ያለው ጉዳይ ወይም ሰብጀክት ሆኖልኛል። በአንድ ከብት ላይ ያሉ ነፍጣዎች ብዛት በሬው ብዙ አያሰኙትም በሬው አንድ መሆኑን ብዛታቸውን አይቀንሰው። ይህ ነው ትልቁ መነሻ የሆነው ሐሳብ። በፈጣሪ የተተለሙ መስመሮችና ቀለሞች ነፍጣና ሽመልመሌ እንዲሁም ዥንጉርጉሮች እኛን የሚያስቀና ውህደት በአንድነት ውስጥ ልዩነት በልዩነት ውስጥ አንድነት። በዚህ ሀገር የማነሳው ትልቁ ጉዳይ ሀገር በቀል የሆነውን የነገረኪን አረዳድ ከምዕራባዊ ነገረኪናዊ ምልከታ ጋር በማጣጣም በማጋጨት እንዲሁም በማቆራረጥ ሁለቱ ጉዳዮች በሚፈጥሩት አዲስ ኪነ ጥበባዊ ይትባል አዲስ ዓለም ለማመንት ለመጠቆም። ይህም እጅግ ጠባብና ፈራጅ የሆነውን ምዕራባዊ የኪነ አመለካከት እንደ ሄነሪ ኤችሴር፣ ሱዛን ቮግል እና ካሮል ዳንከን የተባሉ የስነ ጥበብ ተንታኞች የኮነኑት። ካሮል ዳንከን እንደሚሉት በምዕራባዊ ስነ ጥበብ የተለያዩ የዝክረ ጥበብ ቦታዎች አብዝተው አምልኳዊ እንደሆኑና ምዕራባዊ ምልከታ ራሱን በትልቅነት ለማቆየት የፈጠረው። ሱዛን ቮግል በበኩላቸው አፍሪካዊ ኪናዊ አረዳድ እኛ የምናይበትን መነጽር ቀድሞ ባህላችን ገድቦታል ራሷ በዛ ባህል ውስጥ እንደሆነች ሆና ነው የምትነግረው። አፍሪካዊ ቃዎች ይሁን ቃዎች የተሸከሙት ልዩ ልዩ ሐሳብ ሳይቀር ፈራጅና ኮንዳይ ቃዎቹ የመጡበትን ስፍራ ዳራና ነባራዊ ሁኔታ ባላገናዘበ መልኩ እንድናያቸው በመራብ የሚገኙ ሚዚዮች ትልቅ ሚና ተጫውተዋል ይላል። ማርሻል ኪሩቤን የተሰኙ ምሁር ደግሞ አፍሪካዊ ናቸው። አፍሪካዊውን የሀገራቸው ሀገር በቀል የስነ ጥበባዊ ፈጠራ ስራዎች ሲሰሩ በሚዚየም ውስጥ አሊያም ህዝብ ሆን ብሎ አዘውትሮ እንዲያያቸው አይደለም። አፍሪካዊ ባህል የፋይን አርትና አፕላይድ አርት ወይም ተግባራዊ የሚባል ክፍፍል የለውም ብለው ገልጸዋል። በዚህ አውደሪ ሀሳብ የመመረቂያ ፕሮጀክት ሲሆን እኔ ቆዳል ብሼ ካመጣኋቸው ሀሳቦች ጋር አሳችሁን በማቀራረብ ይዋቸው አናግሯቸው ደግሞም ስሟቸው ይላል። መቼም ኢትዮጵያዊ ባንድም በሌላም ከቆዳና ቆዳ ውጤቶች ጋር ይገናኛል ይላል ከተሰላሳ ብቻስ። ኦኬ ስለዚህ እጥፍሲ ይሄ ነው። ከዛ በኋላ እናንተ በሚታነሷቸው ሐሳቦች ደግሞ እዚ ላይ ስራው ይሄንን ኤግዚቢሽን በሚመለከት አባያለው አገኘው አዳነ ለገና ጌታሁን ታሞ ጌታቸው በለጠ ያሏቸው ነገሮች አሉ። ጥሩ ፊዚካሊ ያው ስለ ስራዎች የተሰጡ ተንትኖች ማየት ይችላሉ ከካታሎግ ላይ ያው እዚህ እንደምንላው እናማው ዲግሪሽ ነው። የሰሞኑ ያድዋ ተጽዕኖ መሰለኝ ያው በሞራልና በጀግንነት ነው ሲያወራ የነበረው ያው ቲንክ በጣም ፊዚካሊ ላይክ ካውቹን ያየበት መንገድና ከለት ተለት ከሰው ኑሮ ጋር የነበራቸው አታችመንት ያየበት መንገድ በጣም ደስ ይላል። አታችመንት ከብዙ ነገር ጋር ሊኖረው ይችላል ከኢንዲቪጁዋል ቆዳካ ወይም ደግሞ ከኢንዲቪጁዋል ትሪጋም ሰው አታችመንት ሊኖረው ይችላል። ለዛ ነው አንድ ዛፍ ሲቆረጥ አንድ ዛፍ ጥላ ስር ቁጭ ብሎ ነበሩ ሰውዬ ደስ ማይላቸው ከዛ ዛፍ ጋር ሞር አታችመንት ስላላቸው። ኤስቴቲክስ እና ፋንክሽንን አንድ ላይ የምናይበት መንገድ በእኛ እድሜ እንኳን አንድ ሬዲዮ ቤት ከተገዛ ሬዲዮ ነው እንግዲህ ፋንክሽኑ ሬዲዮ ሙዚቃ ላይ ነው መረጃ ማምጣት። ለቲንግስ ግን ከሬዲዮ ላይ እንደ ኤስቴቲካል ቫልዩ ማለት ሬዲዮ ፍለፍ ተቀምጦ ዳንቴ ይደርሶ ሞሮ የቤት ማጌጫ ምን ነው ያገለግላል። ሶ ይሄ ትራዲሽን ያየበት መንገድ ኢትስ ቬሪ ኢምፕሬሲቭ። ይሄንን ካልኩኝ ያው ጌታውን እዚህ ላይ ሰጠው ዲስክሪፕሽን አለ ሞሮ ደግሞ ከሌላ ጌታዎች ጋር ማያይዞ አንዳንድ ነገሮች እንደ እሱ But we treat as if he were ours.
ከአውሮፓ ስላለ ያለበት ማለት ነው። እና እሺ ጋይስ ተማም ከከፈለ እሺ እሺ ድምጼን ካፍላል እነሱ ዘጋ ለምን አልፈት ገባ እና ዘገም ወንበሯን መስራት ይችላል ወይ ይችላል appropriation ስንል የራሳችን ያለውን ነገር ወደ ራሳችን ማምጣት የኛ እንደናደርገን ማጥራት ግን በመሃል እናደርገው ቴክኒክ አለ እዚህ አስቀምጭ ያለው appropriation is all about investigating ordinary objects የቋዳም ማለትና አሁን እንደዛው ታጣጭ ያርት ነው ብትሉ ይሄው ነው ይችላል but in any fresh and lively artistic perspective it is familiar ullem nayo no ulle day to day action lay nayo nagama betelay jeta yadel na kwala gin belila perspective ma patu lay no art zaga no concept chamro sinama chamran zinama ta appropriation ibaral inji zimbro am copy paste arger ye kodam nam bemilo sense appropriation ibaral ግን ብዙ ክርክሮች ሊነሱ ይችላሉ። ሌላው ስለ አፕሮፕሪሽን አይደለም። ከነቸራ እየወሰድን አይደለም። የትኛው አርት ነው ኦሪጂናል? በዚህ በፖስት ሞደርኒዝም ኮንሴፕት ላይ ስትመጡ እኒ አርት ኦሪጂናል አይደለም። ከዚህም ተነስቶ የኮፒራይት መብት ሁሉ መከራከር አትችልም ማለት ነው። ምክንያቱም አንተ የሚያመጣው ከሆነ ቦታ ነው። ኦል ናቹራል ኢሜጅስ አንኮንሽስ ማይንዳችን ውስጥ አሉ። እዚህ ላይ አንድ ምሳሌ ላንሳ። ሁላችሁ እንደምታውቁት ጃክሰን ፖሎክ አሜሪካን አብስትራክሽኒዝም ጀማሪ ይባላል እና እሱ ሪያሊዝም ላይ ተቃርኖ ነው ተነሳው። እንዴት ዛፍ እንጨት ሁሉንም ነው ኦርዲነሪ ነገር ነው እንዴት እንደገና ፎቶግራፍ አለ ይያለ ለምሳሌ አድርገን ስለዚህ ያ ቱ ጎ ቱ አብስትራክሽን ብለው አውቶማቲዝም በዛ ሜቶድ መስራት ጀመራ ብዙዎቻችሁ ቢሆን ሳልተራት ቀሩ በኤጅ ሙቭመንት ተመንደምን አይ ዋዝ ዩዚንግ ዘ ኖርማል ዋተር ፌዝ ማሽን ፔይንት የግድግዳ ቀለም ነበር ተጠቀመው አሁን ዛሬ አክሪሊክ ተጠቀማላችሁ እና በጣም ደስ ይላል እና የግድግዳ አክሪሊክ ፔይንት እናቱም እንትኑ ፍሰቱን ይፈልጋል የኮንሲስተንሲ በጣም ሎው ስለሆነ ወፍራም ስለሆነ ማለት ነው እና እሱን ይሰራ ነበር እና በሙቭመንት ስለዚህ ወደ አንድ አርቲስት ሙቭመንት መጥቻለሁ ኦሪጂናሊቲ ክሌም ማድረግ ግን ከዚህ በኋላ ፊዚስቶች ማቴማቲሽያንስ ባይዛይ ቀደም ይያወራ ነበር ክላሽ ማድረግ የተራራቁ ነገሮች ነገሮች ለምን አቀራረብ በፊት በአርትና በሳይንስ መካከለ ትልቅ ግድግዳ ነበር አሁን ያ ግድግዳ እየሳሳ ወጥቷል እና የፊዚክስ ባለሙያዎች ማቴማቲክስ ወይስ ሰዎች ማቴማቲክስ እሱ ብዙ ጊዜ እንዲህ አይነት ኤክስፐሪመንት ከሰራ በኋላ እንዲተኛና የዛፍ ቅርንጫፍ ላይ ነበር ተኝቶ የዛፍ ስሮችን ላይ ነበርና the whole pattern of fractal geometry mathematics መሰረት እየሰራን ነው የዛፍ ቅርንጫፍ ነበር ከዛ ባለፈ የዛፍ ስሮችን ነበር የሰራ እነዚህ ናቹራል ኢሜጆች ማይንድ ውስጥ ነበር ናቹራል ኢሜጆች ማይንድ ውስጥ ነበርና ሳያቅ አንኮንሺየስ ሌቭል ላይ ይወጡ ነበር ከአንኮንሺየስ ወደ ኮንሺየስ ነበር እና አፕሮፕሪሽን ስንል ኤቭሪ አርት ኢዝ አፕሮፕሪየትድ ኢን ኤ ዌይ የምለው ክልክል ራሱ ነው ኦሪጂናሊቲ ላይ ፖስትሞደርን ትልቁ አንዱ ትግል ኦሪጂናሊቲ ላይ ለዚህ ነው ኮፒ ፔስት ምናምን ኮፒ የኮፒራይት መብት ብለው ፖስትሞደርን አቋጭ እና ሁሉም ሰው ያጠፋው ከሆነ እና ኦሪጂናሊቲ በጣም ክሬ ይደረጋል እና አፕሮፕሪሽን ኦልሬዲ ያለን ነገር አምጥተን ግን አርቲስቲክ የሆነ ፐርስፔክቲቭ አንድ አርቲስት አለች እና ከሺስ ካሜራማን ፎቶግራፍ አርቲስት ነች የሌሎችን ሰዎች ፎቶ ታነሳና ሌላ ኤግዚቢሽን ታሳያለች ሁሉም ፎቶ ከዛ ትንሽ ምትነት ኮንትራስት ምናምን ትነቃና ቀይረዋል ማን ክሌ ወደሰ ቤት ውስጥ ከመግባት ብዙ ችግር አይታለች እና ብዙ ጭቅጭቆች አሉ አፕሮፕሬሽን ላይ አሁን ይሄኛው ሞር ቪቪድ ሆነ ምናየው ነገር ነው ከመቸር ወደዚህ ምትቶም ግን ሲያመጣ ፐርስፔክቲቭ በጣም ነገር ነው ቅድም ስለ ሽታ ሳይሌንም ሽታው ነው ተቀበለኝ ገና ውጭ ሆኝ ሳውር ኳንቲቲቭ ሰላም ፍላሽ ታው ፍራንስ this is a pure big concept art architecture should be experienced with all our perception organs ሁሉም ሴንሳካ ብዙ ጊዜ ስነ ስዕል ስነ አይን ብቻ ለቀማ ማለት ነው አይን ነው ከሰለ አይን ቪዥዋል ግን
art bahulum sense of garment practice normal. This is a fighting. Sand of steer after Shastamari the Pera, Sundinari was in Amazon so far. The Harad Gabaruch died over Shitali, which Harad Gabashitaman. Now I did to the Rasu, the Harad Tatamai to the law, he came over to Shita and the Alma. Architecture lay mounted on architecture, Matai, which I had Menakatan. It is an architecture in Menakari, along the side, aluminium Tadagafatumako, West Dingai Tadagafatumako, meeting of the seller. Guys, the definition, a biological gas and salad, you honor your family in a good summer child. Bahulum saints of Gano, church, artisan architecture, experience manner, the saints of touch. Adam Ratamian is of the Bolan, Etanakana came in. The Guardian Disciples, Atikan Farana Cabro, because I ever look as it gets a cabin can be his support. Tanakana came in. Philosophers are I tell you the fratas about art world. Not let the little sins of Bango Church would have a capital. Practice a large natural experience on the sense of touch is made. Minimal canacho, the little car, anti ocular moment about it. Sarah Ayn, Nixon, but Ayn, Nugus Aragon. On the side, I'm a sovereign but the little organ church effectively. In other minutes, I can mine. Can't mine Slavin, Lego, since I can. Nazino, Zushilan, do I you? Perception, can visual, would assume perception and the Pagapan. You put on the same thing, like the one the Mingana Solida, the function, yes, it's unit. Jonathan Glancy, who is a journalist, architectural critic, known as Alpalo, a good architect, but a well known critic. So, the character. And function picture, architecture, function picture, mamma, that I have a modernism art, form follows function. A bizom character, later, no aesthetic picture in Malaga. Can you let to aesthetic and functional level, the architecture? It is one of the, should be one of the function, but that function is psychological. Psychological, you know, function and the belonging as the one, yeah, aesthetics and yeah. Function, tenrat, as the functionalism of the Tamil, Lacas and Mother Gana Bafitanda. Chaguru Gana Mentale, the philosophical outlook, but Amurala. Natural to the documentado is a phenomenon, as if Nasugan and the Chess of Ali. In Yagada Muyan Nagaram to what is in public into Miameta Sawyelem, who let in Yakaduka Sugas and not even after. Minad without anger was. Criticize Minad with the Pangel Rasu, and rich. The Lefus and Salmon and Amatat and rich. Bacandis and Condos and Mammy Bado, Bacandis Ali Arato Casara. The question of Namit is Madame, no one of Kadakam over Buskitan. That is up to the liberacy and art. But what about the conceptual arts? The Litmadamana. Nibal Nagarochan, again, not on public in Tauna, Artelay Mialusavich, Arten Skal Mialuk, very well carbon, comes out with the value of view. So let's see how practicing the Arab Yarn, what happened to say, okay, you're not a chat. But soon I got to say, my own. So let's see, somewhat Madragala by 2 minutes, Racho Nakaya. Nowadays, singly on a criteria and an art criticize Ramarek or in judge Ramarek, singly on a criteria, multiple criteria. A band and a way band to be child to art and way copy now in a child. Leila, the social art is in potential by realism, by abstraction, by realism, by realism, by realistic art of my life, no? Abstraction. I took a jacket. Wonderful, I think, Miss Gertasa Manderson, Saratus, and to drop here in the middle. Licks a girl by the. Why you change on the moon? Miss Gabo abstraction general. You take me on realistic minus down again. Zoom out, another girl. Detail abstraction.
ላይ ብዙ እንትን ማለት ይችላል ለምሳሌ የቆዳ ሴሎች ላይ ራስ ማራም ይሄኛው በሚነበር ጊዜ ስናን ፍቅራችን ምንም ቀን ብለንስ ነው እንትን ያለው አብስትራክት ነው ለነን እንችላለን ለሴም ታይም ደግሞ ሪያሊስቲክ ሪል ካሆነ ወርልድ የመጣ ነገር ነው ትራንስፎርም ተደርጎ የመጣ ነገር ነው በሌላ አንጻር ደግሞ በጣም ዲፕሊ ያለን ስንሄድ ኢታስ ኢትስ ኦን ማቴማቲክስ አሁን ጂኦሜትሪ ሰዎች የሚጠይቁ አይደለም በካልኩሌሽን ያስቀምጣሉ እነዚህ ነገሮች ያላቸው ዲስታንስ ፍራክታል ጂኦሜትሪክ የተከተሉ ናቸው በፍራክታል ጂኦሜትሪ ራውንድ ግላሽ ባለ ማትስ ፕሮፌሰር ነው አቶች ላይ ጥናት ያደርጋል እና ከኛ ጋር ሳሎች ትናናት ገብረክርስቶስ ደስታ የእሱ የፍላወሮች ትንሽ ክቦች ያደለቀ ነው ስለሆነ አለና ፍራክታል ጂኦሜትሪ ማለት ኢትስ ሪፒቲሽን በት ዊዝ ሪቪዥን አንድ ፎርም ሪፒት ይደረጋል ግን ሪቫይዝ እየተደረገ ቲዩስት ሊደረግ ይችላል ቅርጹ ሊቀየር ይችላል ሳይዙ ሊጨምር ይችላል ሊሆን ይችላል እና ናቹራል ፎርም ነው አሁን ገብረክርስቶስ ስሎች ውስጥ ያለ ፍራክታል ጂኦሜትሪ ይስማል እና እንዴብ ዝም ተደምነበት የሳይንስ የአርት የምን ኢንተርሚንግ ያለ መርጅ ያለ ወደ አንድ ቦታ እየመጣ ያለበት ዘመን አለ ነው እና እኔ ትልቁ ፖይንት ላይ ማስመር የምፈልገው አርት በአሁኑ ሰዓት በብዙ አቅጣጫ ነው የሚታየው ማልቲፕል የሆኑ ክራይቴሪያዎችን ይዘን ነው የምናየው ፖስት ሞደርኒዝም ላይ ነው ወደ ፕሉራሊዝም ሁሉ የትኛውም አርት እስከ ማድረግ ድረስ የሚሄደው ሌላ እዚህ ላይ ያየሁት ምንድን ነው ይህ ቆዳ ኢትስ ኖት ኦን ቆዳ ቅድም እሱ ገጠር አየው ሚኖሪ ማለው ኢምቦዲድ ነው ሚኖሪ ኢምቦዲድ ይህን ቆዳ ሲያይ የሚያደርገው ሚኖሪ አለ ሚኖሪ ማለት እለት ነገር ነው አርተሻ ላይ ስትመጡ የአሁን ጊዜ ፊሎሶፊ ኢትስ ፕሌስ ሜኪንግ ፕሌስ ሜኪንግ ነው ፕሌስ ማለት ሚኖሪ እና ስፔስ ማለት ነው ስፔስ ፕላስ ሚኖሪ ፕሌስ ፎርም ያደርጋል አንድ አርክቴክቸር ሚኖሪ ካልፈጠረ ሄዳችሁ አይታችሁ ሚኖሪ ካልፈጠረ ኢትስ ኖት አርት የሆነ ነገር ነው አንድ ህንፃ አይታችሁ ማይንዳችሁ ሳይቀር ዝም ብላችሁ ካሄዳችሁ ኢትስ ኖት ዳት አርክቴክት ኢትስ ኖት ሰክሰስፉል እና ሚሞሪ ኢምቦድ ማድረግ አለበት እና ቆዳ ኢትስ ኖት ኦንሊ ቆዳ በተለይ በገጠር እኔም እንደሱ ለከተማዎቹ እንግዲህ ያንን ሚሞሪ የሼር እንደምናደርግ ይከብዳል እና ትልቅ እንትን አለ ሚሞሪ ኢምቦድ ነው ለብዙ መልኩ ማየት ይቻላል እና ሰፋ ያለ ነገር ነው ያለው በጣም አሪፍ ኤክስፕላኔሽን ነው ሚሞሪ ሲል ቤዚካሊ ጌታ ሚሞሪ ካልቸር አለ ሚሞሪ ካልቸር ቤዚካሊ በአርት በአርክቴክቸር በሙዚክ ሊትሬቸር ላይ ሁሉም እናገኘው ለምሳሌ አንድ ፖፑላር ዘፈን ነበር አለ ይርጋዱ ባለ የሚባል ሰውዬ ነበር እና አንድ ጎንደር ውሹ ዘፈን አለ እዛ ላይ ምን ይላል አንገብን ስወጣ በቋራ መግቢያው ግንቡት ይዝለኛል ጃንተከር ባርካው እና ኢትስ ላይክ ከአንድ ጃንተከር እንግዲህ ዋርካ ነው ከአንድ ዋርካ ጋር ይሄ ሰውዬ ሚሞሪያል ግንቡት ይዝለኛል ብሎ ከግንቡ ጋር ሚሞሪያል አታችመንት አለ ፕሌስ ሜኪንግ በሚለው ኮንሴፕት ላይ ራሱ ቤዚካሊ ለምሳሌ ሆም እና ሃውስ የሚባል ኮንሴፕት አለ ቤተ ስትሄድ ቤተሰብ ውስጥ ያለው ኢንተራክሽን የቤቱ ቃል ያለው መንፈስ ቢጠራ እሱ ነው እሱ ሳይኖር እናት አባቴ የቤቱ ቫይብ ሳይኖር አሁን ትልቅ ቢውልዲንግ ውስጥ ቆንጆ ቤት ውስጥ ቢያስቀምጠው የሆም ፊሊንግ ላይ ኖር ይችላል ሶ አታችመንት ሚሞሪ ካልቸር አለን ማለት ነው እንደውም አንድ እንትን አለ ጂኔስ ሎሳይ የሚባል የቦታው መንፈስ የቦታው ቃል ለማለት ሶ ኢትስ ማይንስ ዩ ሚሞሪ ልክ ይህንን አሁን እዚህ ጋር ስናይ ቆርበት ላይ ተኝተን ያላደግንም ያደግንም ሊኖር ይችላል ግን ሳምቲንግ ናሳ የሚሰራ አንድ ሰውዬ ይመጣና ቆርበት ላይ ያደገ ቢሆን አውቶማቲካሊ የሚመጣለት ያ ሚሞሪ ስለዚህ አርትን ፐርሲቭ የሚያደርግበት መንገድ ከቪዥዋል እንትን ይወጣና ቅድም ጌታውን ባለው በሁሉም እንትኑ ፐርሲቭ ማድረግ ይጀምራል ኦል ሴንስ አይነመች ጥሩ ነው አሁን ከዚህ ሳይት ትንሽ ወሬው ይቀነስና ከዲዛይነር ፐርስፔክቲቭ ለእናንተ ፍሎሮን ኦፕን የምናደርግበት ነው ጥያቄዎች ኮሜንቶች ባጫጭቡ ያው እድል ለመስጠት ልብስ ነው እንድታቀርቡ ጋብዛለሁ ፍሪ ነው ካሁን በኋላ ለእናንተ ፍሪ ነው ያዩ በዚያ አጋጣሚ አይተላ ሳይሄን ኢንላይት ነው ማለት ይችላል በጣም ላመሰግን ወዳለሁ እና ብዙዎቹ ሲባሉ ብዙ የሚያመላልስ ነገር አለ እንደ አንድ አርቲስት ምንድን ያየው ይያስቆ ነበር
ከዛ ደግሞ ከሱ ተመልሼ ደግሞ እዛ በሬዎቹ ጋር ደግሞ ፈጣሪ ደግሞ እንዴት ነበር አርት ነበር ወይ ሰራው የሚለው እኛ ለምን በሬዎቹን እንደያዩ አላየዋቸው መጀመሪያ ምናልባት ከሆዳችን አልፈን የምር አናስብም ነበር ስጋዎቹን ብቻ ነበር የምናየው ምናምን ሄዳለውና ከዛ ደግሞ አርት ከነበረስ ፈጣሪ እንዴት ነው ፕሬዘንት ሲያደርግ የነበረው አርት እንደዚህ ነው ፕሬዘንት መደረግ ያለበት እሱ ትልቅ መስከ ላይ ለቋቸው ገበሬው ወይረኛው አጠገቡ ሲደርስ ይዳስሰዋል ያሸጥዋል ይነካከዋል እንደገና ደግሞ አርቆ ከብቶቹን ይታዘባል እዚህ ሲመጣ ቀደም ይያርገ ጌታውን ሲለው የነበረው ነገር አለ ስለ ጆአኒ ፓላዝማ በተለይ አይሶብስ ስኪን የሚለው መጽሐፍ ላይ መስለኛል 2005 ስለ እነዚህ ተለዩ ዳይሜንሽን ኦፍ አንደርስታንዲንግ ማለት እንደውም በተለይ አንደርግራጁዌት ስተዲ ላይ ፔይንቲንግ አርጎን የሁላችንም ማይንድ ቢጠፋ ፔይንቲንግ የት ይደርሳል ወይ ደግሞ የፔይንቲንግ አስ አን አርት በአንድ ሚንስ ኦፍ ኮሚኒኬሽን ነበር ወይ ምናየው ወይ ሲቆማል ከዛ በኋላ ማለት አይን እንግዲህ እንደ ዘመኑ ምናልባት ባለፈው ዘመን ጆሮ በጣም ጉልበት የነበረበት ዘመን አልፈና ባቡር መጣል መጣ ሀዲድ ላይ ተደግፎ አይተው ብዙ ነገር ኢንተርፕሪቴሽን ሰጥቶ ነበር አንደኛው ሴንሳቸው በጣም ገዝፎ አድጎ ነበር ከዛ በተለይ የሞደርን የሚባለው ዘመን ስለመጣ ደግሞ medium of communication publishing በሙሉ visual interaction ሆነና እንዳለ ተበበ እና አንደኛው አርት ላይ ቀደም ስትረስ ለማድረግ የሚፈልገው ጥሩ ተሞክሮ ይመስለኛል ይሄኛው ደግሞ ዳይሜንሽን አንድ አዲስ ነገር ነው ሌላ some kind of association መፍጠር ዘኛው ቀደም ዶክተር ኢንጂነር የተቀሰው መጽሐፍ ላይ the hegemony of vision ይሏል ወይ ደግሞ ያይን አምባገነንነት አለቀት ነክሶብናል ሁሉ ነገር ኢንተርፕሪቴሽናችንን በሙሉ እሱ ነው የጋይድ ያደረገን ያለው at same time ደግሞ illusion ነው ይላል ለምሳሌ ይሄ ግርግዳ አንድ ጥሩ አርቲስት መጥቶ brick paint ቢያደርገው brick ይሁን አይሁን መለየታችን because the medium of communicationአችን አይን ስለሆነ እንትን አለው ላይ illusion አለው በአይን ምናየውን በሙሉ እንደ truth መቀበል አንችልም እና some kind of additional means of communication መኖራቸው አርቱን አግኝኖብኛል አዲስ ነገር ነው ደግሞ ማለት አቅም ይፈጥራል እዚሁ ለመቆየት እናም ከዛኛው ጋር ቀደም ከመስኩ ጋር ካለው ፍጹም ተቃርኖ የአይነት ፕሬዘንቴሽን ቢሆን ማለት ነው በሬዎቹን አስተውላቸዋል እንደገና ስራቸዋል በጣም ጠባብ በሆነ ወይ ውስጥ የተወሰኑ ቅንጣት ቅንጣት እይታዎችን እንድናይ ደግሞ ተገደላል እንደ አንድ የአርት ኤግዚቢሽን ሁለት ስሜቶች ሲፈራረቁብኝ ነበር ከዚህ ስመጣ ኢንላይትመንቱ በጣም ደስ ብሎኛል አዲስ መንገድ ነው ያሳየህ በኔ በፐርሰናሊ ባለኝ ኤክስፒሪየንስ ይሄንን እንደ አርት ተረድቻለሁ አቀበለው ከና ይሄ በራሱ ይሄ ብቻውን እንደ አንድ ፊሎሶፊ መቆም ይችላል ብዙ ሊያነጋግረን ይችላል ቀደም ለያዩ የነገርኩት ነበር አንዴ ቀድሞ መምር ቤራይ ጋር ቆመን የወርቅማውን ባንክ አስቴር ካቡ ሙዚቃ እየተጫወተች ነው የሚመስለኝ አለ እና በዛ ሰዓት ሁሉ ይቆማሉ አስቴር ካቡ እየተጫወተች ነው እና ኢቭን ሙዚቃ መርጦ ነው ይሄን ነው ምንም ነው የሚመስለው ምናም ይላል እና ትልቁ አርትም ይሁን ሌላኛው እንትን ውስጥ ትልቁ የሚመስለኝ ይሄ እይታው አንድ በዚህ መልኩ ማየት ወይ ደግሞ ከዚህ በፊት ሰው ባላየው መንገድ አይቶ ለተቀረነው ሰዎች ማሳየት መቻል እና እንደ አርት ዲስከስ ማድረግ ፈልገው እዚህኛው ላይ መስለኛል ምክንያቱም እዚህ ጋር ስገባ ደግሞ ሌላ አስጨናቂ ነገር አለ እንጀራ ይወጣል ይያልኩ መሶቡን ዘክተዋል እዚህ ጋር ስመጣ ደግሞ ከዛ እንደገና ደግሞ ችግር ፈጥረ ቁልፍ ሰጠናል ፈልጉ አይነት እሱ ደግሞ ራሱ ነው ይቻለ ሌላ እንትን ውስጥ ይበትናልና እዚህኛው ላይ ብቻ አንዳንድ ጊዜ ወደዚህ አይነት እንትን ውስጥ ያመጣን አርባናይዜሽኑ ይሆን በያስባለሁ ምክንያቱም አንተውን ይሄን አይነት ኢንላይትመንት ይፈጠራል ምናልባት ገጠር ማደግ ቢሆንስ ላይክ ነፃ ሆኖ የማሰብና ነፃ ሆኖ ተፈጥሮን በደም ፐርሲቭ የማድረግ ተፈጥሮ ውስጥ ያሉ ጥበቦችን አንደርስታንድ የማድረግ እድሉ አለ ወደዚህ ስንመጣ ደግሞ ላይክ በትንሽ ጠባብ ሆኖ ነገሮች ነው የምናስበው ሐሳቦቻችንም በጣም ሊሚትድ ናቸው ኢቭን
የምንኖርባት ዓለም በሙሉ በሆነ ወይ በግለሰቦች ኢንላይትመንት በተፈጠሩ ነገሮች ነው ዓለማችንን የምናሾረው እና ከተሜነት በራሱ እንደዚህ አይነት ነገሮችን እንዳናያድርጎን ይሆን የሚል ጥያቄም ጭራህብኛል። ያኛው ነፃ የሆነው መስክ ጥሩ እይታ ስላለው ማለት ነው። ከዛ ደግሞ ምናልባት ያንን ነፃነት መልሰ ለማሰር የምትጠረባቸው መንገዶች የግድ ለምሳሌ እንደ አርት ቀደም እንትን ስትላቸው የነበሩ የፊሎሶፊ ካታጎሪዎች አሉ። ሞደርኒዝም በላቸው፣ ፖስት ሞደርኒዝም፣ ትራዲሽናሊዝም። እንግዲህ ራስ እነሱን እንደ መስፈሪያ መስፈርት እያየን ዲስከስ ምናደርግ ከሆነ ብዙ አጀንዳ ኢምቤድድ የሆኑ ሾዎች ስለሆኑ ቀደም ያልከው አለ ለምሳሌ የዌስተርን ተጽዕኖአቸውን ከማቆየት አንፃር የራሳቸው የሰሯቸውን ነገር ከማግነንም አንፃር ብዙ ፍሬም ያረጉት ነገር ይሄ እንደ አርት ኮንሲደር አይደረግም ሊሉ ይችላል። ሁ ኬርስ እነሱ አሉ ማለት ነው። ያ ቲካው ያ ካንተ ላይክ ሞት አፍንቻል ኢን ላይክ ዩ ካን ዲፋይን አወር ሰልቭስ ቤዚካሊ አንድ ሰው መጥቶ ሼፕ ባረገበት ወይ ደግሞ በራሳቸው ኮንቴክስት በተረጹት ምን ገብተን መዳከር ላይ ተፈጠረ ይችላል። ሶ ዛት ማለት ሁሉም ደግሞ ቅድም ያለውን የሚሞል ካልቸር ኦር ፐርሲቭ ማረበት መንገድ ይመጣው እንዳስተራረጋችን ኤክስፒሪየንስ አንችል ይችላል። አንዌይስ ትሩ ኢንላይትመንት ነው። እሺ አንድ ያው ክላንትና በዚህ ስራ ወንጀል ላይ ተወያይተን ከሱ ጋር በበለጠ ደግሞ ዛሬ ከእናንተ ጋር እንድንነጋገር ያደረገኝ ነገሮች ይኖራል። አሁን ቀደም እሱ ወንዲ ላለው በሶስተኛው ተሳክ እና ዋናው ምንድን ነው እኔ ትልቅ ጥያቄ የሆነብኝ ነገር ከእሱ ጋር ስንነጋገር የሚሆን አሁንም እያሰብኩ ያለሁት ነገር እነዚህ ስራዎች ላይ ማለት ኦሪጂናል ናቸው። መጀመሪያ ኦሪጂናል ያደረጋቸው እሱ ሳይሆን መጀመሪያ ክሬሽን ናቸው፣ የተፈጠሩ ናቸው። የተፈጠረ ነገር በምን መልኩ ነው እንደገና ስዕል የሆነው? ማለት ባለቤቱስ ማን ነው? እሱ ነው ወይስ ፈጣሪ ነው የሚሆነው? ማለት ኦልሬዲ የተፈጠሩ ናቸው እና ስዕሌ ነው ብሎ እዚህ ጋር ሲቆም ለእኔ ከብዶኛል። ማለት ልቀበለዋቸው ለምንድን ነው የእሱ አስተዋጽኦ እዛ ቆዳ ላይ ምንድን ነው? በእንጨት አራት ማዕዘን ውስጥ ማሳየት ነው? ደግሞም ከዚህኛው ነው ወደዚህኛው የተመለሰው የሚለው ነው። ለምሳሌ እኔ አሁን የገባኝ ነገር ምንድን ነው፣ አንድ ሰው የሆነ ነገር ሲሰራ ከጥቃቅን ነገር ነው የሚነሳው እና ጥቃቅን ነገሮችን እየሰራ ነው ወደ ሲምፕሊሲቲ የሚሄደው እና እነዚህ ምናልባት ከእነዚህ ተነስተው ወደዚህ ምጣል ከዚህ ወደዚህ የሚለውን ነገር ሲያነሳልኝ ራሱ ደግሞ በራሱ ሌላ ግጭት አለ። አንድ ሰው ወደዚህ ሀሳብ ከመምጣቱ በፊት ወደዚህኛው ሀሳቡ ከመምጣቱ በፊት ይሄንን አጣጥሞ ጨርሶ ነው ወደ ሆነ ስቴፕ ሲምፕል እያደረገ ይሄዳል ብዬ የኖርኩትም የምናምነው ነገር ነው። ማለት አንድ ነገር እያለ አለበለዚያ እንደዛ ካልሆነ በስተቀር ይሄንን ወዴት ሊያድግ ይችላል? ማለት እንዴት ነው የሚሆነው? እና በዚህ ጉዳዮች ላይ ስንከራከር ቆይተን እሱም ያነሳው ሀሳብ ማለት ነው ኦሪጂናል የሆነ ነገር እንደዚህ ነው። ስለዚህ እኔ የተፈጠርኩ አንድ አካል እስከሆንኩ ድረስ ልክ እንደዚህ ሲመጣ ልብስ ለብሻለሁ አይደል? ይሄንን አለባበሴ አልብሰህን የለበስኩት ልብስ አለ። ይሄም አርት ከሆነ መነጋገሪያ መንገድ የሚከፍት ነገር ያለ ይመስለኛል። ስለዚህ ኦሪጂናል የሚለው ነገር ባለቤት የመሆን ባለቤትነት የቱ ጋር? የዚህ ባለቤትነት የቱ ጋር? አጥሩ ማን ነው የሚቀድመው? ያዘውና ቢዚካሊ የኮፒራይት ያገኝ አመናይዘን ተጠቅሳለሽ። እሺ አመሰግናለሁ። አጠራሩ እሺ የኔ ሀሳብ ምንድነው? ኖርማሊ ባንኖርበትም እዚሁ አዲስ አበባ ወለድም ግን ፊልም ማረጋቸው ነገሮች አሉ። ይህንን ሳይ የሚያሳውሱኝ ነገሮች አሉ። ለምሳሌ አንዳንዴ ያላገለው በሬ ታርዶ ቆዳው ለከበሮ ይሆናል ይላል። ሲልለት ደግሞ እንደዚህ አርቶሉ ይቀርባል። ማለት አንድ እድገት ነው ብዬ አስባለሁ። ሌላ እያንዳንዶቹ ሳያቸው የነበሩ ነገሮች የሚሰጡኝ ትርጉም አለ። ለምሳሌ እነዚህ እዚህ ጋር ሲወጠሩ ያሉትን ነገሮች ሳይ የሚሰጠኝ ስሜት አለ። አንድ እንደውም ዘፈን አለ እዛም እዛም አትበል እንደ ቆዳ ገትጋች እግዚአብሔር ከፈቀደው ይበቃል አንዱ ጋች ይላል። ቆዳ ገትጋች የሚለውን ጋር ዩሲ የሚሰጠን እንትን አለ አብሮ በባህል እንዲህ ሲተ ምንድን ነው እየተሻገረ ቤት
ለኔ አሁን አይን ቆዳሳይ ስንት ሰው ነው የላሙ የበሬ ነው በምን ላይ ይላል ጾታው ለምሳሌ የበሬ ጀንዲ ይባላል የላም ላመነት ይባላል የኖረበት ያሳደገ ምናምን ያለ አሁን ስንቶቻችን የተቀመጣችሁበት የወንዲውን የሴት በምን ታውቃላችሁ ጥቁሙ የቱ ጋር ነው የኛ የሆነ ነገር አጠገብ ያለ የግድ የጥሩት መራቀቅ አይኖርብንም አጠገብ ያለው ነገር ውድ ሊሆን ይችላል በእጅ ስለያዝከው ሊሆን ይችላል እንትኑ ትርጉሙ ማለት አሁን ማመለካከታችን የተቃኘበት መንገድ አለ ትምህርት እየሰማን ስናነብ ወይም እንተና የተሻለ ነው ብለን ስናመጣ ማለት ነገር ግን እዚህ ጋር ባለው ለምሳሌ ቀለም ከሌለ ከኢንተርኔት ቀለም የለም ግን መስራት የለብኝም ማቆም አለብኝ ሐሳቤን የምገልጽበት ሚዲያ ካገኘ ሌላው ደግሞ ምንድነው የሆነች ሞመንት አለች ብትች ብትልሷን የማቀረብ ጉዳይ መሰለኝ አርት ኢዝ አቢሊቲ ቱ ካፕቸር እንደ ሞመንት ኦፍ ክሬሽን ማለት የሆነችዋን ነገር ማስቀመጥ ያቺኛዋ ስሜት ከመጣች አይ የኔ አይደለም ብዬ አይደለም ተዋል ምክንያቱም እዚህ ጋር ለናዩ የተቀመጠልን ነገር አለ ያሉት ህግጋቶችን አሟልተን እናስቀምጣለን እንደዚህ ያስቀምጠ እስከሌለ ይሄን ቆዳ ራስ ማግኘት ከዛውስ መርጦ ለምሳሌ እነዚህን ቆዳዎች ቀደም ስናወራበት ነበር ለምን እንዳልቆረጣቸው ለምን ስትነካቸው ከሳሳ የሚያሳሳም ቆዳ ነገር አለ አላለን ስለዚህ ዲሳር አንድ ተገንዝበዋል ማለት ይሄ ባይቆረጥ ይችላል ይሄ ደግሞ እንደዚህ ቢሆን በዚህ መልኩ ይቀር ብለን ልናስቀምጥ እንችላለን ማስቀመጥ በራሱ ጥበብ ቤተንም ማስተካከል እኮ አንድ ነገር ነው አንድ ጥበብ ነው የግድ መፈላሰፍ ያለብን አይመስልም እንደው ምን ፈላሰፍ ስንመስል ፍልስፍናው ይገስፍና ስራችን ያንሳል እንደው ማን ነገር በጣም ከተወራበት ቢሳብ ይሻላል እንጂ እንትም ባይል ይመረጣል ሶ ከዛ እንግዲህ ሳው በጣም በጣም ገንቢ ነው ጥሩ እይታ ነው ያስባለሁ የበለጠ ሊያድግ ይችላል ብዬ አምናለሁ ጥሩ አሪፍ አንተ ነው ይፍታ ሁለት ጥያቄ ሶስት ነው አጠቃላይ ሁለት ጥያቄ አንድ ኮሜንት ነው መሰለኝ አንደኛው አሴምብሊ ፖይንታቸው ነው because እንደ ፕሮሰስ ነው ማየው ኤግዚቢሽን ነው ቀረበው ነገር እንደ ኤክስፐሪመንት ሚኒ ሪስፔክትስ ፕሮሰስ ውስጥ ያለ ነገር ነው እንጂ እዚህ ጋር ደርሽ ያለው ኮንክሉዥን የተቀመጠ ነገር አይታይም ምን ይርጋስ ስራዎች እየተሞከሩ ያሉ ቴስት እየተደረጉ ያሉ ነው እንጂ አልቆላቸው በስቴትመንት ደረጃ የሚወጣላቸው ነገር ላይ ያለው አይመስለኝም ያንን በድፍረት እንድናገር ያስቻለኝ አንደኛ እንደ ኤግዚቢሽን እንደ ሾው የተለያዩ ቦታዎች ናቸው ያሉት ቅድም የተባለው ነገር እንደ ላንድስኬፕ እንደ አብስትራክሽን እንደገና ራሳቸው ላይ ነው ቆዳዎች ላይ በሚክስ ሚዲያ በተለያየ የተሰራ ነገር ዴቨሎፕመንቱን እና ፕሮሰሱን ሳይሆን ውስጥ ያሉ ስራዎችን በጣም በፍጥነት የመጣ ነው እና አሴምብሊ ፖይንት አይታየኝም የሆነ ቦታ ተሰብስበው የሚበተኑበት ቦታ ቆዳው ራሱ በሬው ነው ብዙ ዲፋይን እና ሪፋይን የሆነ ነገር አይደለም በኤግዚቢሽኑ የሚታየኝ በጣም ሶ ምን የቱ ጋር ነው የምትሰበስባቸው እና የምትፈጠራቸው አንድ ሁለት ይቅርታ ምናልባት ጥያቄው ክሊር እንዲሆንልኝ አሴምብሊ ፖይንት ያ የምትሰበስብበት ፖይንት እንደ ለምሳሌ አሁን እንደ ሳብጀክት እና እንደ ኦብጀክት ይሄ ኢትስ አን ኦብጀክት እቃው ወዳው ኦብጀክት ነው በዛ ኦብጀክት ውስጥ ነው እንደ ሳብጀክት አድርገን የምታመጣቸው ሀሳቦች ለምሳሌ እነዛን ሁለት ስራዎች ብንመለከት ላንድስኬፕ በኢሜጀሪ ስናቸው which came out of object ከሚሰጥ ነገር ላይ ራፍቶት በዚህ መልኩ ነው ይላል ስኬፕ ሰራ እነዚህ ደግሞ ስንመለከት ይሄው አብስትራክት ወሆነ ደሆነ መንገድ ይሆናል ሰን ሰጠና so subject is not defined object is there ስለዚህ ወደ የትኛው ፖይንት ሰብስበህ ነው የምትበትናቸው ዳት ሚን ሰብጀክትን እንዴት ነው
Eyayu Genet, 2018 models. I was living in 2010. I'm having to look at the things that I'm going to do. I think we're going to have a discussion with the ያቂም ማታላት የሚያስፈልግ ያቂም ጠይቀው ሱም ስለስ ምን ኮንትራስት አይ ቲንክ እነዚህ ጥያቄዎች መልሰና ዘይ ልጅ ጥያቄዎች ደግሞ ለበዛው ዞሮ ዞሮ እንደው ለጠየቀው ጥያቄ ሁሉ ዘርፍ እንጂ ያልኩ ባልመልስም በዛ ላይ ያለኝ ግንዛቤ ለማስቀመጥ ተሞክሩ ፕሮሰስ ነው ወይስ ከዛ ልጀምር ስዕልህ ነው ወይ የኮፒራይት ብሎ እሱ ያነሳው ኮፒራይት ጥያቄ አክቹሊ ለማስተራክ ሞክሬ ያለው ታይትሎቹን የፈጣሪ ስዕል ያልኳቸው ያን ክሬዲት ለመስጠት ደግሞ አንዳንዱ ላይ በዋተር ፔንት ወይ ምናምን እንደዚህ ፈጣሪ ይዞ የሰራቸው ኢፌክት ስራዎች ነው የሚያስቡት እና እነዚህ ፎርሞች ቀደም እንዳለው ማቴማቲካሊ ኔቸር ላይ ኤግዚስት ያደረገ ነገር ሁሉ የራሱ ሬሾ ማቴማቲካል እንትን አለው ራንደም አይደለም አንድ ሰው እንደውም ከአስትሮኖሚ ጋር ሁሉ ግንኙነት ከታይም ጋር ሁሉ ግንኙነት እንዳለው ያው አልሄድኩበትም ገና ግን እንደዛ ግንኙነት እንዳለው ይናገራል በመጽሐፍ ቅዱስ ደግሞ እኔ ያነሳው ነው ያልኩት ርዕሱን ዝንጉርጉር ማለት ነው እና አንድ ስቶሪ አለ እንድነው ደሞዙን እየለዋወጠበት አንድ ላባይ እንዲባል ሰው አይ ከተወለዱት በጎች መካከል ሁሉ ቀይ ከሆኑ ያንተ ደሞዝ ይሆናል ይሏልና የሚወለዱት አብዛኞቹ ቀይ ይሆናል አይ ጥቁር ፋይናሊ በጣም አጥብቆ ሲጠይቀው ይሄው በሕያው እግዚአብሔር ፊት ምልላለው ነውጣ ያለባቸው ዝንጉርጉሮች ከሆኑ ያንተ ይሆናል ይሏል ከዛ በኋላ ፈጣሪ የሰጠው አመራር ደሞ እንድነው ዝንጉርጉር በተር ፊትላ ፊት አስቀምጥና ውሃን ተጠብቀው ጋ ያንን ይያዩ ይጠጡ በኋላ ነውጣ ያለባቸው ወጎች ወለዳሉ ግን አሶሲየሽን ፈጠረ ይሄ ዊዝደም አሁን ነው ሳይንቲፊካሊ ፕሩፍ ያልተደረገ ዊዝደም ሁሉ ዊዝደም አይደለም ወይ ኤግዚስት አያረግም ብለን ማለት አንችልም ሳይንስም ስቲል ገና ፕሮሰስ ውስጥ ያለ ነው ስለዚህ አሁን እኔ ፎርም ተደርጓል በዛ በማየታቸው ምክንያት አብዛኛዎቹ የተወለዱት ነውጣ ያለባቸው በመሆኑ ደሞዙ ሆኑለት ማለት ነው
እና ሁን እኔ ያንን ሪስፔክት ለማድረግ ነው ፈጣሪን እንዳንድ ክሬቲቭ ፐርሰናሊቲ እዛ ጋር የሰራውን ነገር ዙም ማድረግ ነው ሁሉ ሞመንት እኮ ብንዘግበውና ማቅረብ ብንችል እኮ ፐርፎርማንስ ነው አሁን ምን ኖሮኝ እኛ የሱ ኢንስታሌሽኖች ነን እንትን ምድር ምናምን ያለው ሴታፕ የሱ ኢንስታሌሽን እንደገና እኛ ደግሞ ፐርፎርም እናደርግ ፐርፎርመር ብለን ብና ሪፈረንስ የሪፈረንስ ፖይንት ካልሆነ በስተቀር ያንን ብንችል ካፕቸር ብናደርገው እንዳለ ሁሉ ነገር አርት ይሆን ከዛ መሃል ግን አንድ ሰው ያንን አይቶ ፋሚሊየር የሆነውን ነገር አንፋሚሊየር በሆነ አንግል ወስዶ አሁን እዚህ ውስጥ ኮምፖዚሽን የተማረ አርት ስኩል ባላንስ ሃርመኒ ምናምን የሚባሉ ኢሌመንቶች በሙሉ አሉ እሱ ይረዳኛል ፍሬምስ አይደል ሁሉን ዝም ብለህ ራንደምሊ ቆዳን ስለወጣከው ይሄንን ሴንስ ይሰጣል ማለት አይደለም አሁን ዝም ብዬ የሆነ ቦታ አንባላንስ በሆነ መልኩ በቆርጠው የሚረባበሽ ነገር ሊሆን ይችላል ግን እዛ ጋር ሲሆን ላንድስኬፕ ይሆናል እዚህ ጋር ሲሆን ሙቭመንት ቪዥዋሊ የሚንቀሳቀስ ነገር አለው እና ስለዚህ እሱ ነው የኔ ክሬዲት ምናልባት በጣም ማልቀበለው ምንድነው ቀጥታ ያለ ምንም ዳውት መቀበለው ይሄ ብዙዎቻችን ችግር ነው እያዩ ገነት ቢይ በእንግሊዘኛ መጻፌ አንዳንዱ ላይ አማርኛ ማብሮ እንትይኖርበት እሱ የኔ በዚህ ጀነሬሽን እንደተፈጠረ ሰው ጣም ችግሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስለሆነ ማየው ላ የዚህ ዘመን አሁን የዚህ ሲስተም ውጤት ስለሆነ ይሆናል ምክንያቱም ሁሉም ነገር እንደዛ አይነት ዳውት ስላለ አሁን ስናወራ እንኳን ነው ጉራማይ የሆነ ወይ አማርኛን እንግሊዘኛን በአማርኛ የተማርኩት እና በዚህ ምክንያት ሁሉ ጊዜ አክሰንት ቸገራለሁ ምናምን እንደዛ አይነት ሾች አሉ። ስለዚህ ይሄ ክሬዲት ካልሆነ ስቲል አይደለም ቢባል እንኳን የሱን ማሳየት ከቻል እሷን እንደሮል ትያዝልኝ ማኔ ምልህ ርስ እንትኑ በኔ ስም ሆነ በፈጣሪ ስም ሆነ ምናምን እሱ እንትንም ሂጄ አልከራከር ግን የኖርኩበትን እንደምንም ውበቱንም ሆነ እዛ ውስጥ ያለውን ፎርም ምንም ልብ ያላልኩትን ነገር በኋላ አሁን እየሰጠኝ አሁን ትምርት ምናምን ጠቃሚ የሚሆነው እዚህ ላይ ይመስለኝ እንዳይ ሲረዳኝ ከስጅታም ከምናም ጋር ሶሴት አድርጌ በዚህ መንገድ አቅርቤዋለሁ ስለዚህ ስቲል የሚጠና ነው የሚሆነው አንድ ሰው አይ ገና ነው የሱ ኮፒራይት አልሆነም ደግሞ ሲጀመር በጣም እየተወራረስን ስላለን እሱን ክሌም ማድረግ በጣም አስቸጋሪ ነው አሁን ቀዳሚ አርቲስቶች ቀዳሚ ብለን ምን ሜንሽን እናረጋቸው ሰዎች እንኳን በምን ደረጃ ከማን ምን እንደወሰዱ ሜጀርመንት ስለሌለው ነው ቀድመው ደፋው እኔ ነኝ ይላል እንጂ ላንድ ሰው ሙሉ ክሬዲት 100% የሱ ነው ለማለት በጣም አስቸጋሪ ነው በተለይ ደግሞ አሁን ኢንፎርሜሽን በሚሸራሸርበት በዚህ ጊዜ ማለት ነው ሌላው አሴምብሊ ፖይንት ፕሮሰስ ነው ወይስ እንደፋይን እኔ ያንዳንዱ ሰው ፕሮሰስ ለሆነ ሰው ፋይናል ያለቀ እንትን ነው ያንዳንዱ ኢሪሌቫንት የሆነ ሰብጀክት ጨረስኩት ብለ የጣልከው ነው እና እኔ ይሄ ግራጁዌሽን ፕሮጀክት ነው በገጠር የሚገኙ ኢንዲጂነስ ኤስቴቲክ ፕራክቲሶች አሉ ግድግዳ ላይ ያንን ኤስቴቲካል ፍሌቨር ተረድተው ይሰቅላሉ አይን ማረፊያ ነው አውርደው ደግሞ ይተኙበታል ስለዚህ ያን ምልከታ ወሰድኩ ያንን እንደ አርት ማሰብ ከወጣሁበት እንትን አንጻር እና ሁለቱንም ነው አንዳንድ ስራዎችን አንተም ራሱ ሙሉ በሙሉ እንደ አርት አክሴፕት ልታረጋቸው እንደ ፋይን አርት አክሴፕት ልታረጋቸው ነገሮች ይኖራሉ ፕሮሰስ ላይ ደግሞ ያሉ አሉ አሁን ምንድነው የትኛው ማርት ወይ የሚበላ ወይ የሚጠጣ ወይ ደግሞ በቀበርግጠኝነት በሁሉ ምንት እንደዚህ ዲፋይን ይደረግ ያ ፕሮሰስ እና ዲፋይን ይሆነ ነው የሚለው ለመንደርደራ የሚጣውት እንጂ ጥያቄ ከዛ በኋላ ነው ላይን ኦፍ ቶት የሚለው አዎ ላይን ኦፍ ቶት በእነዚህ ልትናገርበት እንደ ሳብጀክት ነው ኦብጀክት ወስደህ ልትናገርበት ያ ላይን ኦፍ ቶት በተለያዩ ስራዎች ውስጥ ነው እንደዛ እንደላንስኬፕ እንደዛ አብስትራክት
እያየን እየወሰድን እንዴት ነው ነው ምትናገረውን ሐሳብ እንዴት ነው ናቪጌት እንታረጋለን? ኦኬ እንጂ ለምሳሌ ላንድስኬፕ ያለፈበት ወይ የኋላ ይቀረ በጣም አብስትራክት ደግሞ በጣም ዘመናዊ ምናምን ፈጠን ያለ ስትሮክ ምናምን ያለበት በጣም ዘመናዊ ብለህ ልናስብ አንችልም። ሁሉም ነገር እንደ አሁን ይሰራል። እኔ አሁን እነዚህኛዎቹ የፈጠረልኝን ከለር ከዚህ በፊት ላንድስኬፕ ይሰራለሁ፣ ሲቲስኬፕ ኮንትራስት ሊሆኑ ሲቲስኬፖች ይሰራለሁ። ከፊት ለፊት ትራዲሽናል ገጽ ትራዲሽናል እና ሞደርን ለኔ ስቲል ያልታረቁልኝ ነገር አለና ግን ዘሶ ኮልድ ትራዲሽናል ነገር ከፊት ለፊት አድርጌ ከጀርባው ደግሞ ቢውልዲንጎች ምናምን ሰራለሁ። አሁን እሱን መሰራውን ስራ አቀለለልኝ ፈጣሪ ክብር ምስጋና ይግባውና ማለት ኦሬዲ ባሉልኝ ከለሮች ላይ የተወሰነ ነገር በመንካት ካለቀልኝ እንደዛም አሁን እኔ ፔንት ባረግ ምንድነው ፔንት ማረገው ዘለ ዩ ኖ አሁን ለምሳሌ እቺን እንደ አንድ ፒስ በደንብ ፍሬምድ ሆና ኤምፈሳይዝ አንድ ቦታ ብታያት አታናግረው ወይ እንደ አንድ አብስትራክት ፎል የዛኛው ያንዱ ያን ኤሌመንቶቹ ማለት ነው ሰርክል አለ ምናምን ትልቅ ዶሚኔት የሚያረጋል እንደዛ በሱ መንገድ ብታዩ እንደ አንድ ፒስ ኮሙኒኬት ለማድረግ ምንድነው የሚቸግረው? ለምሳሌ ዛጋ ብሌንድ ነው ራሱ ተፈጥሮ የሰጠኝ ሰርክል አዘ ሰርክል ተጠቅሜ አፕላይ ያረብ ሰርቻለሁ። ስለዚህ ባክግራውንድ ካንቫስ ላይ ነጭ የሆነ ባክግራውንድ መጀመሪያ ነው የሚያስፈራ ሁልጊዜ አስቀምጬ ለሰራስን ያፈጥብኛል። እና አይውሽ ብዙ ጊዜ በሆነ ከለር አጥፍቼ ከዛ አንዳንድ ነገር ላይ ይሰራለሁ። ስለዚህ እነዚህ ግን ሬዲ ናቸው ስቲል አሁን ሎድ ለማላይልም እንደፈለግ ለመጫወት። ስለዚህ ምናልባት አሁን አንዳንዱ የሚቸግረው ነገር ምንድን ነው እንደ አርቲስት እንደ ክሬቲቭ ፐርሰን ቋንቋውን ታጣለትና ለምሳሌ አሁን ይሄ የሚሄድበት መንገድ ኤግዚስት ከሚያረጉ ቲዮሪዎች አንፃር በማን ይጠቃለል የሚለው እንግዲህ ጻፊዎች ክሬተሮች እናንተ ደግሞ ትረዱንና you know እኔ ላንድስኬፕ ብሰራ ፒውርሊ ያንን እንደ ከለር ተጠቅሜ አንድ ሐሳብ ብሰራ ምንም እንደገና ይሄ ቆዳ በኔ አይን ነው አንድ አውሮፓዊ ቢያይበት አይን የራሱ ይሆናል ግን ዩሮፕን ለማያውቅ እኔ ልክ ወደ አሜሪካ ሲሄድ ነው ሌላ ሀገር እንዳለ በሐሳብ በኢሜጅ ባይ ምንም እንዳለ ኦኬ ሌላ ሀገርም ለካለ ወጥተም በህይወት ትኖራለህ ለካ ሚት ሴንስ ዴቨሎፕ ያደርጉት። ስለዚህ ከሪያሊቲ አንፃር ነው ቆዳን ለሰሰሊ ሱዳንም ሌላ በራሱ መንገድ እንትን ይብል። የሚገርመው የሲኤንኤን እንትን ምንድነው ሲሲቲቪ እንትን ጋዜጠኛ ያለች እንደ ኬንያዊ አናግሮኛል። ዩሜ አሁን አንተ ኢትዮጵያ እሱ ያለውንም ይደግፋል እንደ ኢትዮጵያዊ አስበህ ሊሆን ይችላል ግን ሼር ስለምናደርገው እንደ ኬንያዊ ያ እነዛ ነገሮች ኢቶክስ ቱ ሚ ብላ አንስታለች። ስለዚህ ሁሉም ነገር እኮ ባይ ዲፎልት ኢንተርናሽናል የኛ ተብሎ ኢትዮጵያ የወሰድናቸው ነገሮች እንኳን ሪሰንትሊ ቡና ምናምን የኛ ነው ስንል ማናስ መዘገበው ቱርክ ውስጥ ያሉ እንትኖች ተዋሩጠው ቡና ሴረሞኒ አስመዘገቡ። እና ይሄ ኢትዮጵያዊ ምናምን የሚባለው ነገር ሲጠና ከሆነ እንትን ይመጣል ነው ይችላል። ስለዚህ እንደ ኢትዮጵያዊ ሰው ገጠር እንደ ተወለደ ሰው እነዚህ ናይቼ ዩሮፕን አናስተውስ ይሄን አሽትቼ አሜሪካው ሌላ ነገር እንደው ኤድና ሞል ሂጄ የኔነት አላይ። ስለዚህ አንድ ነጭ መጥቶ ቢጠይቀኝ ኢትዮጵያን አሳየኝ ቢለኝ this is my ethiopia ቢል ፕራውድሊ እንትና ኮኔክት አላለም። ስለዚህ I don't know መልሽ ይሁን አይሁን አላቀም ስቲል ተርም ይፈልግልታል አንድ ዋን ሞር ትንሽ እንደገና ፋይን ቲዩን ለማድረግ አንድ ነገር ብቻ አሁን ምን አይሁን ይያየን ነው ወዴት ነው የምትሄደው እና አንደኛው ጥያቄ እንዳትረሳብኝ የምትጠይቀው ጥያቄ ስቲል ለመመለስ የምትፈልገው ጥያቄ ስቲል እየጠየቀች ያለው ጥያቄ ነው የሚለው ያለውን ካልናም አረ በጣም አለኝ አሁን ትልቁ ጥያቄ ክራፍት አይደለም እነዚህን እንደ አንድ አገልግል ብታመጣልኝ እንደው ላስቸግር አገልግሏን አምጣልኝ ሶሪ ከጀርባ ዛው አሁን
Scalactic and the one a four. Beautiful. Band museum, let in Africa as I own. In the artwork, set up put a stack of belighting, Bemlam and Ram become it. In Kichas Valley, whatever in your traditional material culture, craft, Yasenio, Mindino. I mean, are you saying that aircraft are a limb yet now? Lenny, still, deal Maragos. When you hit Kupetiano, the massaman Zumer off into the rug, and then the Karazi in the form, Bittigenezer, Nezi, Abrobina Babu, Nagaruch behold, Ziga Kalle image Gatanako, in as fine art claiming that Tarek. Marshal Musham, Shintivate Necros has Gepa, Artemi Paribet. He did more because Africa is Johannes of Celeserra. Wedemo Gana, Buzudaut, which Salam Vicha, he didn't level cover, Master Grand. Stilico, Aon Miamta Tunasavuch, Minchacho, Yetamar Nibet, Menana Bacho, Miss Avuch, Rasachin, Ashashal, Yashal, Yah already, the Surasuti Yakim. Refer me Naragacho, Zubasafuch, Bravo Bomonacho. Of course, names in Nurello, craft, how can I name Maglet Jamrello? Nezi, Entomuch, Rasachon Chilu, set up Pacho Bistakakan, Brim, but presentation to Bin, in the Quagel Gil, Katari Kansa, you know, Lelam Trubum Nomisan. Agel Gil, Torenya, Mister, but I'm Yan Latin. ምግብ ይሄን አድርጋል ወስደ አድርሳ ምናምን መከራይታ ለባሏን ታቀብላለች አሁን ይሄንን ዝም ብሎ እቃ ነው ልትለው አትችልም እንዴ አይነት ስቶሪ ይላል ወይ የወታደር ልጅ የነበረ ሰው አድርስ እንደምንም ጦሩ ከባድ ነው ግን እንደምንም እንትም ብለ ዚኖዋሉ ወሬኛ ነግሮኛል ምናምንና አድርስለት ቢብ ይሄንን አምጥቼለት ባስቀምጥ ሚዚየም ውስጥ እንዴ አይነት ባክግራውንድ ላለው ሰው ሪሊ ምን አይነት ትርጉም ነው የሚሰጠው ስለዚህ ግራፊክሊ እሱ ቱቱ ወይ እንዳናረገው ቢስተዋል አይ ቲንክ ለባውን ብዙ ጊዜ እንደዚህ ዳያሎግ ላይ እንደዚህ ነገሮች አሉ። ክራፍት ኪች ሳምቲንግ ዝም ብላችሁ በሌቦች ቋንቋ ነገር ይሁን ዲኮራቲቭ ከማድረግ ወይንም ከማሽሞንሞን እደ ጥበብ ነው ባጣቀል ክራፍት እደ ጥበብ አይደል ማለት ነው እንግሊዘኛው ለዛ ነው የሚተረጉመው ስለዚህ እደ ጥበብ ከሆነ በእደ ጥበብ ብላችሁ አውሩበት አሁን ክራፍት እና ክራፍት የሚለውና እደ ጥበብ የሚለው አይደለም ማለት ስላልቻላችሁ ነው ኤቭሪቲንግ ዓለም ላይ ያለው ሁሉ ክራፍት ነው ምክንያቱም እጅ ነው የሚሰራው እደ ጥበብ ማለት የእጅ ጥበብ ማለት ነው አይምሮ ከእጅ ጋር ተናቦ የሚሰራው ነገር ሌላ ምንም ታሪክ የለው ከዛ ባሻገር ይሄ አሁን እናንተ ዋን ሜን ኮንሰፕት ተታችሁ ክራፍት እና ምናምን በሚለው ሌላ ዳያሎግ ውስጥ ገባችሁ ከንቶሎ ያስቆምና አንድ ዲፌንስ ሜካኒዝም ይሆናል ዳክቷ ካይማኖት ጋር ብዙ ነገር ሲገናኝ ከዚህ ጋር ተንደደረም እንደሆነ ማለት ኦፍኮርስ ይሄ ካፕቴተም ሀገር አለ ጫማ ቆን አርገናል ይከብት ነው ሁላችንም ቆዳ ቆን ነው አይደል አብዛኛው አሜሪካ የሚገርም ፋንሲ መኪና አቁ ሌዘሩ ካፕ እንትን ነው ቆዳ ነው አይደል የትም ቦታ አለ ቆዳ ግን ታይም ስፔስ ኤንድ ኖሽን ኦር ኮንሴፕት አርት ላይ ዲል የሚያረጉት እነዚህ መስሎኛል አይደል ታይም ግዜ ማለት አሁን ኮንቴምፖራሪ ግዜ ያለህበት ከዛ በኋላ ደግሞ ምን አለ እሳቤ ካለ ከዛ ቦታው አለ
ያ ነገር የሚወጣበት ቦታው አለ እና እነዚህ ነገሮች እንዴት ነው ዲል የምታረጋው? ይሄ አርት ላይ መለስ ወይ ይመስለኛል ገብቷል? ስፔሻሊ አሁን ኦኬ ኮንቬንሽናል ወይ ቀለም እና ካንቫስ ብዙ አንከራከርባቸው ስንት ክፍለ ዘመን ሰሩ መጥቷል። ግን የሆነ ነገር ይዘስ ተመጣ ግን አይ አም ኤክስፔክቲንግ ሳምቲንግ ወጥቷል በቃ ገብቷል። አሁን ይሄ ነገር እንዳለው ዴቭ ቀደም እንዳለው እኔም ምንም ጥያቄ ነበር ካፕቱ ነው ወይ ካፕቱ ላይ ሰራ ነገር አንተ ወጣክ አንተ ምንድነው ስትለኝ አሁን የጋድን ምሳሌ አመጣ አንዴ እኔ ጋድን እኮ አንተን ይሄን የሰራውን ሰው በሱ አገኘዋል በዚህ ሰው ይሄን ልታስብ ያደርግ ምንድነው ዲል የምታረገኝ ከኔ ጨዋታ ነው ይሄ ቋም አንድ መጽሐፍ ነው ለኔ አንድ ካንቫስ ሪሊ አቢዩስ ካልተደረገ አቢዩስ ይደረጋል በጣም አይደል ባፍንጫና ባይና አቢዩስ ይደረጋል ግን እዛ ዲል የምታረገው ነገር ምንድነው እውነተኛ ስነውራ ማለት እሱ ነው ወርቀልስ ታይም ስፔስ ኤንድ ኖሽን ኦር ኮንሴፕቶች ያንተ ምንድናቸው እዚህ ጋር አሁን አገልግል ስላልክ ኦፍ ኮርስ አገልግል ብዙ ሪሊ አሁንስ ደሞ አገልግል እንጠቀምበታል ክራፍት ነው ለማለት እኮ የሚያንደረደረን አሁን ላይ ካልበላንበት ኢትስ ክራፍት በቃ ጦረኛ ሰው ይላል አሁን በአገልግል አንዋጋማ የፕላስቲክ ሳን ያሰር ነው እኔ አገልግል ይዘምብኒድ አሁን ላይ መሳስችን እንቋጥረንብኒድ ኢትስ ኤ ቢግ ስቴትመንት አሁን ላይ ማለት ማን ነው እሱንም ያረጋ አረል እዛ እዛ ሜንታሊቲ ላይ እንድንደርስ ከሆነ የሆነ ኤፈርት ፈልጋለሁ አንተ ስለዚህ እንዴ ነው ዲል የምታረጉ ይሄ እሺ ጉድ ሳልፋል እሺ ከራሱ ዲል ዳዊትም አሁን ደግሞ ዳሉስ ከወራበት እሺ ለማውራት አንደኛ ይሄ ኦሪጂናሊቲ ኦሪጂናሊቲ አይ ዶንት ቲንክ እኔ ሲጀመር ኦሪጂናል ብለን የምናወራው አርቲፊስ ሊኖር ይገባ ይችላል ብዬ ማለት ነው ትንሽ ሊጋውል ጋር ማለት ነው እና እት ጋር እንደነበረ እናገኘው ራሶች ባጋጣሚ እኔ እያዩ የግራጁዌሽን ፕሮጀክትን ሲሰራው ላይክ እኛ ስቱዲዮስ አዲስ እንትን ነበር የሆነ እዛው ያጠነው ማለት እንትን ፕሮግሬሱ ምን ያው ስለነበረ በጣም አዲስ ነበር ሊገርማት ላይብረሪ ያገኘው ደግሞ የሆነ ሊቨርፑል ስቴት ሰላም ነው ፔንቲንግ ተሲምት አንደን እና ኦሪጂናል አንድ ፒስን ወስደ ኦሪጂናል ነው ለማለት ስታፍ በራሱ ግን ቢዮንድ ዳት ግን አርቲስቱ ሊያስኬደው ይችላል ብዬ ግን አስባለሁ። እዛ ላይ የሚያወራው ነገር ላስተላልፍ የፈለግኩት አሁን ኮንሴፕቹዋል እንደባው እኔ አርት ላይ ከሚዲያ ከቪዥዋል ፐርሴፕሽን ለኮርዲናሊቲ የበለጠ ኮንሴፕቹዋል ኮንሴፕቱን አፕሊኬሽኑ በጣም አንድ አርቲስትን ያገዝፋል እንደማ ደግሞ የት ጋር እንዳለ ሊያሳይ ይችላል ብዬ አስባለሁ። አማስታውስ አሁን ይሄንን በጣም የሚገርመው ያው ይሄንን ያዩ ማጥለብ ጀመረ ጊዜ ጎተና አካባቢ የሆነ ካፌ አለ ወንግሬት እንጻፍ እና ፍትክ እንደዚህ አይቼ ነበር ቢጂ አስሩ ይሄኩን ማለት አንደ ከፈልጋት ዱነት ይሁን ሰው እንደዚህ ፕሮጀክት እንትን ነው አርግ ቦታ አለ እና ኦሪጂናሊቲ በጣም በጣም ቢጊሹ ነው እንትን ለመመለስ የምንገደደው እንትን አጥን ጽንፋ አይደለም ኦሪጂናሊቲ ሌላ ደግሞ አንዳንድ ደግሞ እንትን ይሄ የሚመጡትን ይሄ ኤሌመንቶች ነው አምዛቀው ለነጥብ እንትን ነው ላንድስኬፕ መስራት ማለት እኔ ሳደግ እኛ ጎረቤታችን እንትን ነበር ይሄ ቤታቸው በጋዜጣ ተለጠፈናቸው ብዙ ነገር አሁን ስታወሩ ስለሱ አሁን ስለ ኤሌመንቶች እንዴት ወደ ዋና እንዴት ሁሉ ነገር አጥፋቸው እና ሲያራጁ የሚገንጣጠሉ እንትኖች አሉ የሚገንጣጠሉ እና ኔጌቲቭ እና ፖዘቲቭ ጋዜጣው ጋር ይወጣል ከዛ ጊዜ ይሄ እንትን ይመስላል ይሄ እንትን ይመስላል እንላለን እንግዲህ የፎቶ ሰብረን ፍሬሙን ዛሬ ባሉን ብናንጠለጥለው እስ አርት ፒስ ሆነ ማለት ነው አንተ ስቲል ምናወራበት ነገር ዛሬ እስካለ ድረስ እንደዚህ ደመናታችሁ እንደምትሉት ማለት ነው ባይ ዲፎልት የሚፈጠሩ እንትን ስለሆኑ እና ይሄን ከምን ጋር የሚገናኝ ነው ከአፕሊኬሽን ጋር ይመስለኛል ማለት አይ ዶንት ኖት ቱ አፕሊኬት አፕላይ ኢን እዛ የሚቆም ይመስለኛል ሌላ ደግሞ አሁን ስለ አፕሊኬሽን ለኔ ተማርኩበት ሌላ 40 ይያለን አንድ ተማር ስማቸው ማለት አላንሳው ካንቫስ ሰራ ካንቫስ ሰራና የብረሹ እንትን የብረሹ ያካሄዱ የሆነ ነገር ነበር ብቻ ላይ ነው እና አስተማራችን ጧት መጣና ይሄንን በፍሬም አድርገን ማስቀምጥ ተባለ እት ቪዥዋል ፐርሰፕሽን እና ዛሬ ሰው የሚያወራው ነገር ስለነበረ ማለት እና ኦሪጂናሊቲ ላይ ብዙ እንትን ባነ ይህ ባንጠር ደግሞ ለመልትም ባንቸገር ይሶ
lemon kilo ndezi biye menlagerao hul gize khande sra olde ole wala betam tikit mo gnedo yuna nagerochu maqenyal even cubism rasu bwala african art ga tegenay choko amnim aun no original yetebala entin bulwa adena yimulachu mitafot entin anna kaza kaza anta yani al originality lay banichanek biye asbal neger gen mista yalo ga menagaro emigaro neger mitna you have to entin kazi lay انت اوبجنت سبجكت ليو نغرك منور على البث بيجي غير اني ما بعرف منين وين المساس اهوني انت متقطع نقطه بدا بس عرفت نتوجه انت يا يالكو نغرك بتقوم يغرب نغرك ما كازي منين نغرك انت هنا يونا بري لايتشو بزي وي عملت تبرك ملت تلفو بيت بفتايتشو ازي قواو انت قضاويه ازي قاعد دغاوي بايو كواري واش غيرو هنا راسو مستاسل اغرغرك سيناكر ስለው ወታደሩ ምናምን አለ አለ ባይዘው እንትን ነው ብየው ማለት ወደተው ለፊልም የምልበት ምክንያት ለኔ አገልግል ነው ስቲል አገልግል ነው አይ ዶንት ኖ ያው ሰው ይአገልግሉን ሲበላበት ወታደር ሲልክ የነበረው አላውቅ ይሄን ነገር በጣም የተማርኩት መቼ ነው እዚ የኔ ቤት እዚ ጋር ነበር እና ፈረሰ ሰፈሩ ፈረሰ ሰፈሩ ሲፈርስ ኤቭሪባዲ የሚቆጥረው አንድ ቤት ፈረሰ ሁለት ቤት ፈረሰ እዚህ ጋር የሆነ ቤት ፈረሰ የሆነ ቤት ፈረሰ ነው የተባለው ነበር እና ሰው ትክክል አይደለም ብትል ትክክል ናቸው ቤት ነው የፈረሰ ሌላ ነገር አይደለም በቃ ሲምፕሊ ቤት ነው ነገር ግን ቤት ውስጥ ይኖሩ የነበሩት ሰዎች ግን በፍጹም ቤት አልነበረም የፈረሰባቸው ነበር በፍጹም ምክንያቱም እስከ 80 ዓመት በላይ ኖሮበታል ከዛ በኋላ ከፈረሰ በኋላ ጧት ጧት እንደንትን እንደ አብዛኞቹ ትልቅ ሰዎች ናቸው በቃ አንድ አርባ ዝሎት ምናምን ተፈሙ ይሄዱ ነበር ዛሬም ፖርትሬት ከፖርትሬቱ ባሻገር አሁን ቀለም ፎርም ምን እየተጨመረ ያደገ የፖርትሬት ነገር ዴብዙ የራሱን ፖርትሬት እስከሚሰራ ድረስ ካልሆነ ይሄንኑ ነገር ነው ነገም ያሳየኝ ማለት ነው ማለት ይሄንኑ ነው የሚያመጣው ስለዚህ ነገር ነው የሚያወራ አንድ ሳሊዎች አባው ጥሩ ነው እኔ እንደውም የመጨመረ ጊዜ ፈራው ፖርትሬት ነው የሚሰራው እናም ብሎኝ ያየሁት ጥሩ ነው ፖርትሬት እየሰራ ነገም ፖርትሬት ነው ማለት ከነጎዳም ያንኑ ፖርትሬት ነው ማለት ስለዚህ እነዚህ ጥያቄዎች ሲመጡበት ምን ነገር ሊጠመጥምበት ይገባል እዛ ፖርትሬት ላይ ወይ ደግሞ ሊወጋው ይገባል እንጂ ስኪል ማሳያ ስኪል ኦሪጅናል ነገር ሊሆን አይችልም አሁን የሱ ስራ ላይ ደግሞ ምንድነው በዚህ ስራ ላይ ይሄ እኔ ነኝ ብሎ ካለ ነገ ደግሞ እንጠብቀዋለን ነገ ስንጠብቀው ቤት ጋር ሊሾርክ ነው ገርግዶታል ገርግድ ብሎ አው ኦሪጅናል የሚለው ነገር ክፍት መሆን አለበት ማደግ አለበት ፕሮሰስ መሄድ አለበት እንዴ ራሴ እሺ እነዚህ ሁለቱን አድርሳልና እንግዲህ ታይም ስፔስ እና ኖሽን ያልከው ነገር የትኛውም ነገር በሆነ በዚህ ሞመንት ዲስፕሌይ መሆኑ ለምሳሌ እዛ ጋር ምናልባት አታይም አሁን ምናልባት ካላየው እንጂ ዞር ብለህ ብታይ መሶብ አለ ሎክድ የሆነ መሶብ ነው እናምን ዲሌ ያረጋል አሁን ባለው ስፔሲፊክ ሲቹዌሽን እዛ ጋር ዲል ለማድረግ ሞክረው እና ከዚህ በፊት በሌላ ኤክስፒሪየንስ ያረካቸው ነገሮች አሁን
እንት ማለታቸው አሁን ይሄንን ማቅረብ በራሱ ማመረጨ ይሄንን ስፔሲፊካሊ ፊሎሶፋ ያርገም እናም አይደለም የመረጡ ግን አሁን ሀፕል ማድረጉ በዛ ታይም መካተቱ የራሱ የሆነ ሐሳብ አለ። ስፔስ እንደውም ይሄንን በደንብ እንትን ይደልኛል። ይሄ እነዚህ ቆዳዎች በገጠር እዛው ባለው ኮንቴክስት ዲስፕሌይ ይደረጋል። አዛን ኤስቴቲካል ፕራክቲስ ማለት አሁን ያንን አርት ነው አይደለም ብለን ዲል ለማድረግ አሁን እኔም ጥያቄ ያለው ይቅድም ስትለኝ ስቲል እየጠየቁ እየተከተልኩ ያለውት ነገር አይ እነዛን አርቲስቲክ ኤክስፒሪየንሶች ናቸው ግን በዚህኛው ፎርማት ስላልገቡ ነው ብለን ስቲል ሩም መስጠት እንዳለብን አሁን እደ ጥበብ ወንዴ ቅድም እንዳለው እደ ጥበብ ስራ ያላቸው ለተርም ከሆነ ኢትስ ኦኬ በማሳነስ ስፒሪት ኳሊቲ ያላቸው ይሄ ፋይን አርት በጣም በቃ ነፃ የሆነ ካንቫሱ ላይ የምንጠቀመው ማቴሪያል ብለን እነዚህን በማወደስ ፋይን ብለን እነዚህን ግን ገና ሪፋይንመንት የሚጎላቸው ነገሮች ካለ ግን ስቲል እኔ ዳውት አደርጋለሁ። እሱ ትልቅ ጥያቄ ነው። ስለዚህ ስፔስ እዚህ ስፔስ ላይ እነዚህ አስተሳሰቡ መሶብን እዚህ ስፔስ ስታየው እዚህ መቅረቡ በራሱ የሚፈጥርብህ ዳውት ነው። አሁን ያ ሰውዬ አይደለም ማለት ነው። አንተ ዳውት ማድረግ እኮ ኩላችሁ ቦታ ተቀያየራችሁ እንጂ አንተ ዳው እሱኛው ነው ሲል አይደለም የምትልበት ፍልስፍናይዝ መንገዱ ነው ነው እንደ አርቲስትነቱ የሚያስቆም ነው ኮንቲ እዚህ ጋር የዱሻምፕንም የዱቻ ያ ናይስ የዱቻምፕንም ጨምረን ዱቻምፕ ኢትስ ኤ ቢግ ስቴትመንት አፕሮፕሪሽን ለስፋለታ አይ አሁን ስላመጣልኝ ነው እንጂ ገብቷል ካለ በዚህ አኩል ፖይንት ላይ ቆማችሁ እሱ ነው ካለ ነው አንተ አይደለም ካልክ ደሙ የሱ ቦታ ላይ ቆሙ ግን አንተ አይደለም አንደኛው ነው ዊን ማድረግ ያለ ዊን ማድረግ ስለ በሐሳብ ነው የምትልበት መንገድ አንተ ነው ካልከው አይደለም ስለአለ ይሄማ በቃ እንደንት ነው ማፈንገጥ ነው የሚሆነው ግን አይደለም የምትልበት መንገድ ልክ የዱቻም ስቴትመንት ዱቻም ስቴትመንት አለ ቢግ ስቴትመንት አለ ከዛ በኋላ ያን የገለበተ ፍራል ዝም ብሎ ይወጣ እንደማን ባዶ ካምፓስ ላይ ሳስብ ጨንቀኛል ስትል ጨንቀ አይገባም ላለው ይገባ እንዶም ጨርሰ ነው ያው አከራጋሪ ነው እሱ አይደለ ግን መጨረሰ ነው እንጂ ካምፓሱ ጋር ፋልጥ ያለበት ምልስራ ብለ ነው እንደምትፋጸው ከካምፓስ ጋር እሱን ያው የሱ ላይ ተነጋግረው ቶይ ዲያሎግ ላይ ነው ሐሳብ አንደኛ አላይክ ሳንደጋለ ክሪቲካል ፖይንት መጨረሽ መነሳለው ነው ከተም ስለኦሪጅናሊቲ ተብላል እኛ መጀመሪያ ነው አይ ቲንክ ዊ አር ሚሲንግ ዋን ፖይንት ማለት ፊሎሶፊ ላይ ፉል የሆነ ፒክቸር ያለና ይመስለኝ ፖስት ሞደርኒዝም ላይ የኦሪጅናሊቲ ጥያቄ የለም not only in art but in literature አሁን ይገልብጣው ትንሽ ብቻ አላይነት እየቀየረ አይት ጋንድ ሲታካለው ያካራጅክ የሶስ ሰው ልቦለድ መጻፍ እንዲገጣጥማ ከዚህ ወደዚህ ስለመጣ አክሲደንታሊ ስቴትመንት ይሰራል ከፔሮ ደፊና ለዛ የታሰረችበት ሁኔታ ነው ይታረሉ እና ኦሪጅናሊቲ ቅድም ስለ ጃክሰን ፖሎክ አንስቻለሁ አብስትራክሽኑ ራሱ ከነቸር ነው ቀዳው ተባለ Jackson Pollock is not an abstraction artist nowadays. በጊዜው ነበር አሜሪካን አብስትራክሽን ምክንያቱም አንኮንሺየስ ሌቨል ግን ነቸር ነው ሳይ በቃ የዛፍሮች ሁሌ ነው ያቸው ፎርሞች አንኮንሺየስ ሌቨል ላይ ማይንዱ ላይ ተቀምጠው አርቲስት ሰራ አውቶጊዝም ይባላል ምንም ሳያስብ ይሰራ ሌላው ኮንሺየስሊ ደግሞ ቆዳውን ጥጦ ዲስከስ ሊያደርግ ይችላል እኔ የሱን ሰሎችን ማደፍን ሰለክሽን ካለው እንትን ሰለክት አልጎ ለታስ ዲስከስ ማለት ልጋ ሁሉ ነገር እሱ አራት ነጥብ አድርጎ እንደሰጠ መጣበት የለበት እኛም ድግ እናደርግ ከዚህ እኔ ቀደም ምፍታ ለምሳሌ ያ ላንድስኬፕ ነው ብለው ለኔ ላንድስኬፕ አለ በቃ አይደለም ፎርሙላ መስል ይችላል በቃ ምን ነው ማለት ነው ፎርሙላ እንትኑ ብቻ ኮምፖዚሽን አድንቀልቶ ይችላል ለኔ ላንድስኬፕ አለ ይሄ ናውዴይስ ሚኒንጉ ተመልካቹ ጋር ነው ማለት ፖስት ሞደርኒዝም ዘ ሚኒንግ ኢዝ ዊዝ ዘ ኦብዘርቨር እንጂ አርቲስቱን ውለድ ከዚህ ውስጥ አንድ ነገር አውጣለ ነው ዲስከሽን አምጥቷል discuss ማድረግ ይችላል ስለዚህ ብዙ ነገር ቆላ አሁን ባዶ ካንቫስ ዝም ብሎ ወጥሮ ከመርካቶ ገዝቶ አርት ነው ይምላል አይደል ነጭ ካንቫስ የማን ነው የሆነ ጨርቃ ፋብሪካ እንትን ነው ግን ኮንሰፕት አለ ያረጋል ሌላ ኤስቴቲክ ፋንክሽናሊዝም ያነሳው ፖይንት ትልቅ ፖይንት ነው ኢትስ ዋን ብራንች ኤስቴቲክስ ላይ አንዱ ብራንች ነው ቆዳ ይተኙበታል ኖርማል ታይም ዲስፕሌይ ያረጋል
It is an art, it's an art of functional functions. Now, aesthetic functionalism concept of the Banyak out, I told the discussion. And the concept of the Selezi, but I'm soon by not a rotor, and Yakanyagam in Taya. Even Suyalayacho, I'm going to the coordinator. But Zukze, Ventamal Kachuga, but I'm refined the Honanagan of Chilalina. Yes, the original Kirker, a postmodernism, more a modernism Kirker, the Honichilalia, a philosophy in Yamagar Pichasaon, yet Magarial Kichetno. Original art, Alla, Yelam Palo, yet Magarial, specific to Eyayu Genet and Manarego and Slate. Let Gabby tell us a piano. As the originality in Balonagar, I don't know. Besuke on Artis Nagar lifter, Artis Nagar create lark, said no Mandal Sarano. Manalva Artis Nagar iter aside role in Michela. Yonak is a Kuski Alenagar, South or any Muslim in Michela. And does not own a Vatam Bazulimer or Bazulichan a carbumas Radalchi. Any canvas ga sitters. So, if a lagoon has some month at Chile, while a modified Maragon again or Albia, so Lemsari Agal Gilani Arthur. Then the Travered Aragalusto Agal Gilaus is Sarah and Gagal Gilmagal Casumumimeta, Ligavanyalco. Bounce out the Yakayer Nomar, Etariki Yonan Unimeto. Yon is unless a levate gate Yon and Limeta Chile. A yet a fascinata in Missarukisa what you meant to see one. And now, and if I leg him, other go, yeah, Valamaya, yes, Rosimeta, such a neck, but meet the Camacho, Camatio, and the Rosimeta, what art and the Yella came at. Lagan Glut, which has Lemon Malad. And it's Zilenia, Mano, Professor Andres, Le Bogillo, Visitos, Otagel Gilm. That's it, you Rosman, but Zilenia, and that they can done art pisno. And the Nagar Kibur and Miasa to Ekotara Nagar, low latch in a mouth, Malad, a mince around and then that they look argan, Kumos at a mill. Has some engines are a bit material, where a player in a bit technique until you only chill. As those can a man nega grass of a low. Cashito Jamro, Atacale, Calonegra Quaya, Yakarava Batman Gareta lay a silhouette. Lenin the and Artuno, you sir, could tell. But for who? A stealer, Injeran Machin, the plastic car mask. Aren't Bullivise, Betachin, yet in your bit, or get a yarn, Lenjero was over in the car. Menalwat in Jerome is made better in the Kaka Yerot Lichila. Yan in the draw, till the Gagel Gulotti says in a Baronega, and the draw to other luminous Gagel Gulot. Let it lick, and then me come up, and then me tie you never rotten. Selezi arm, and eh, originality in Yasa missing metal has our item bet amid the devil. End that, sir, end that, sir. Yerushampen, and statue. Yan and urinal, get a better fountain blue agarabo, Bazaman Mika Bellal number. Aunt Ras was used to many character, which are as I did. A su Yanas of a rambled at the city, you get a monogram, Charlie Jupiter. Aunia, academical corno, a contemporary blanket and a sun, but angry. Yet the contemporary on an assa, drove an apparel but traditional. Benefero, a primitive, yet a while a better woman get, I get less money. Desamal Tanchilum. Magnatum, very lenya, yet a legion, late of the island, very lenya. Minum negrum quantilo. One tana, bizunagar de rega. Plus, you touch and see Kazagaitazan. Selezian and Dutch and feel in Aragon. Kazangil benown to him. So, no, on the frame of Maragat, the Bazia subway. And does the assembly on it? In an agricultural and the Ateleonshire for that matter. Postmodernism is in the work of the Magita. Post-truism is part of the observe Argo miss some feeling in my emotion. Yana Suaka, that's it. In an agricultural and agricultural nature, and the whatever. Girls like a frame lamar account of the discussion, that's it. Not inverted frame lamar, a concept to lay. So, what I said, but an army concept to stronger and stronger. Yet, no, you know, Mendeleev and the company frame the narrow to roll. Listen, Ninja, Arthur, Arthur, and Milo concept lady, and then your choice.
ቾይዝን ማየት በጣም አሪፍ ነው በየስበር ምርጫ ብቻውን ከመረጥኩት በቃ እና ያም ነገር ደግሞ የሚታየው ስኮን ድረስ ያየው ያለው ማለት የመረጠልኝ ከወሰደው ያልመረጠው ከወሰደው በቃ ያ ምንም አያገባኝም ማለት ነው። ማለት መምረጡ ምርጫ አድርጎ ከመጣው በኋላ ምርጫው ብቻውን ይለያል። ምክንያቱም በሪውን አላመጣውም ከብሪ ውስጥ ቆዳ ከቆዳ ውስጥ ፍሬም ከፍሬም ውስጥ እንደዚህ አድርጎ የሆነ ምርጫ አለው። ከዛ ያ ምርጫ ሮማንቲሳይዝ አድርጎ ሊያመጣው ሮማንቲሲዝም ቢቀበለው አሁን በቃ ደስ አለስላልኝ ካለኝ ማለት ምን አመጣለሁ። ከዛ ደግሞ ሚኒንግ ካመጣም በሚን ስለ ሚኒንግ ደግሞ እንደዛ ብዬ ቀጥላለሁ። ማለት ኢዝም ካስፈለገ ስም እንሰጣለን